ክብር ሁሉ ለአምላካችን ለእግዚአብሔር ይሁን። አሁን ደግሞ አምላካችን እግዚአብሔር እንደ ቸርነቱ በሰጠን በዚህ ጊዜ መልካም ሥራ እንሰራለን። እግዚአብሔርን እናመሰግናለን። እግዚአብሔርን እናመልካለን። እግዚአብሔርን ቃል እንማራለን። በጌታ ፊት እንቀርባለን። እግዚአብሔርን እድል ፈንታ ስለጠበቀልን በጌታ በአምላካችን በኢየሱስ ክርስቶስ ስም አባታችንን እግዚአብሔርን እናመሰግናለን። ሁላችንም ለጸሎት እንደሚመቸን በጌታ ፊት እንቅረብ። ልቦናችን ወደ ጌታ እናንሳ። ምህረቱን በእኛ ላይ ያጸናውን ዘላለማዊ በሆነው ፍቅሩ ወደ ራሱ ያቀረበንን እግዚአብሔርን እያሰብን እናመሰግናለን። ለእግዚአብሔር የሚገባውን ምስጋና እናቀርብ ዘንድ በጌታ በኢየሱስ ክርስቶስ በኩል ወደ እግዚአብሔር አብ እንቀርባለን። አምላካችን እግዚአብሔር የተመሰገነ ይሁን። መዝሙር 92 እግዚአብሔርን ማመስገን መልካም ነው ይላል። ይህን መልካም ሥራ እንሰራለን። እግዚአብሔርን እናመሰግናለን። የከንፈሮቻችንን ፍሬ ምስጋናችንን ለእግዚአብሔር እናቀርባለን። ከልባችን የሆነውን አክብሮት ለእግዚአብሔር እንገልጻለን። እግዚአብሔርን ማመስገን መልካም ነው። ተመስገን ተመስገን ለማዲ ባላጋና ረቢና ባላባስ ተመስገን ማባዱራ ላቦር Gana ay gwadelbe yetegba selone yetegba esgana ay gwadelbe gestenyal geta bezelale fikre esgana Gara ay guadelbe gestenyal geta bezelalem fikre geta hoy temesken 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 ena baro bara gara baro detrele borre de klaba de boshe gara bos rebida gara baro gara borre de klaba swa pare de detrele po pase ke de klaba ena mano gara baro de detrele po pare de klaba hallelujah እግዚአብሔርን ማመስገን መልካም ነው። ሎል ሆይ ለስምህም ዝማሬ ማቅረብ መልካም ነው። በማለዳ ምህረትህን በሌሊት እውነትህን ማውራት መልካም ነው። 10 አውታር ባለው በበገና ከምስጋና ጋርም በመስንቆ ለስምህ ዝማሬ ማቅረብ መልካም ነው። እና ማዶራ ላቦራ ቢዳጋላ ማሽለ labadora ricorda di declamare il porto di nostro corpo di calamas me yaro tu ti calamati vari calamas polli di borra di calamas che vedete i clapali di borra di calamas o parli di calamas ecco di calamas tamas tamas
ልዑል ሆይ ቅዱስ ስምህን እናመሰግናለን። ምህረትህን እያሰብን እውነትህን እያሰላሰልን አቤቱ የዘላለም አምላክ እግዚአብሔር ሆይ ከልባችን አንተን አምላካችን እግዚአብሔርን እናመሰግናለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ በኩል ሁለተኛ አስበህ የወለድከን ልጆች አድርገህ የተቀበልከን እግዚአብሔር አባት ሆይ ለዘላለም እስከ ዘላለም አንተ ተባረክ። ብዙ ኃጢአታችንን ተውክልን፣ ብዙ ዕዳችንን ሰረስክልን፣ መተላለፋችንን ይቅር አልከን፣ እንደ ሥራችን አልተከፈለንምና እናመሰግንሃለን። ከአእምሮ በላይ ስለሆነው ምሕረትህ አቤቱ እግዚአብሔር ሆይ ስፋቱ፣ ጥልቀቱ፣ ርዝመቱ፣ ከፍታው፣ ዝቅታው ጌታ እግዚአብሔር ሊደረስበት ስለማይቻለው ፍቅርህ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ ሆይ ሥራህ ደስ አሰኝቶናል። ታላቅ ሥራህ፣ እጅግ ጥልቅ የሆነው ሥራህ ደስ አሰኝቶናል። እግዚአብሔር ሆይ ተመስገን። እኛን ለማዳን በመስቀል ላይ ስለ ተከናወነው አስደናቂ ሥራ፣ ስለ ፈሰሰው ክቡር ደም፣ ስለ ተቆረሰው ክቡር ሥጋ ጌታ ሆይ በልጅ በኢየሱስ ክርስቶስ ሞት ሞታችን ተሽሮልን በትንሣኤው ሕይወት ያገኘን እኛ ጌታ ሆይ እናመሰግንሃለን። ግሩምና ድንቅ ሥራ ነው። ጌታ ሆይ ተመስገን። የዘላለም አምላክ እግዚአብሔር ሆይ እየተገረምን እናመሰግንሃለን። ተመስገን። ልዑል ሆይ ስለ አሰራርህ ተመስገን። ስለ አደራረግህ ተመስገን። ስለ መንገዶችህ ተመስገን። ጻድቅና እውነተኛ ትክክለኛ አምላክ እግዚአብሔር ሆይ እናመሰግንሃለን። ተመስገን። ተስፋችን ነህ፣ እናመሰግንሃለን። ትምክህታችን ነህ፣ እናመሰግንሃለን። መተማመኛችን እግዚአብሔር እናመሰግንሃለን። ተመስገን። እግዚአብሔርን እንድናመሰግን ጠይቃቸዋለሁ። ወገኖች ጌታን አመስግኑት። የምናመሰግነውም ደግሞ በእግዚአብሔር ቃል አንደኛ ቆሮንቶስ ምዕራፍ አንድ ላይ እንደተጠቀሰው ያንን ሐሳብ ይዘን በአምላካችን በእግዚአብሔር ፊት እናመሰግነዋለን። ስለ መጠራታችን ስለ ተሰጠን ጥሪ ጌታን እናመስግን። የእግዚአብሔር ልጆች እንድንሆን በወንጌል ያለውን መዳን እንድንቀበል እግዚአብሔር እኛን ስለጠራበት ጥሪ ስለደረሰን ጥሪ ጌታን እናመስግን። አንዳንድ ሰዎች ወደ ታላላቅ ሰዎች ቤት ለሰርግ ወይም ለድግስ እጠራለሁ ብለው ወደማይገምቱበት ስፍራ ሲጠሩ ደስታቸው ብዙ ነው። ጥሪው ሲደርሳቸው በጣም በጣም ይደሰታሉ። ወገኖች ሆይ እኛ የተጠራንበትን ጥሪ ልብ እንድንል የእግዚአብሔር ቃል ይጠይቃል። ወንድሞች ሆይ መጠራታችሁን ተመልከቱ ይላል። እንድናመሰግን ይህን እንዳነብላችሁ ወዳለሁ። መጠራታችሁን ተመልከቱ፣ እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ፣ ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔርም የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር፣ የተናቀውን ነገር፣ ያልሆነውን ነገር መረጠ። ሥጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ ነገር ግን የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈው ይሆን ዘንድ ከእግዚአብሔር ዘንድ ጥበብና ጽድቅ ቅድስናም ቤዛነትን በተደረገልን በክርስቶስ ኢየሱስ ይሆናችሁ ከእርሱ ነው። ተጠራንበትን ጥሪ አስበን ጌታን እናመስግን። ጌታ ሆይ ጥሪ ስለ ደረሰኝ አመሰግንሃለሁ በሉት። ግሩም ጥሪ ነው። አስደናቂ ጥሪ ነው።
አዳ ባራ ጋዳ ባዱራ ባዱራ ተመስክ ተመስክ አስተ ከደ ወደ ግራባ ደብሽ ያላባዱ አሜን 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 ተመስገን በሉት ወገኖች ሆይ የተሰጠን ጥሪ ድጋፍ ተናቂ ነው ከልጁ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር አብረን ወራሾች እንድንሆን እግዚአብሔር ይህን አስደናቂ ጥሪ ሰጠን ተመስገን በሉት ገና ኃጢያተኞች ሳለን ጠላቶች ሳለን እግዚአብሔር ለኛ ያለውን ፍቅር ገልጧልና ስለደረሰን መልካም ዜና እናመሰግናለን አዳማ ዶራ ላቦሽ ለብሌ ቦራ ለብሌ ሌባ ዶራ ላቦሮ ለብሌ ወስከለ ክሬቤ ደክላባስ ዋፖ ማረድ ለብሌ ተመስገን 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 የማዲቴ ካዳባሽ ኦፓፓ ደብሌ ተደነቀን ጌታና መሰግነ ይገባል አሜን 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 ማናባቶ ካባዶ ጋላማሱ ለፔደሊቦ ሸላባዶ ጋላማዶ ለግላማስ ያ ተመስገን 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 እና ማሮ ባዲ ጋላማሱ ለፔደሊቦ ለግላማዲ አሜን አሜን ለተከለ በደሊቦ ለማላግላፍ ነው ፕራንት ለፔደሊቦ ሚንታ ካባዶ ተሽለ አስደናቂ በሆነው ጥሪ የዳናችሁ አመስግኑት አስደናቂ በሆነው ጥሪ ወደ ራሱ ያቀረባችሁ አመስግኑት አማዶ ባቢላ ደግላ ማዶ ለላሞሽ ለፈለለ ወራ በጋላማስ ተመስገን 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 ወንድሞች ሆይ መጠራታችሁን ተመልከቱ እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች ኃያላን የሆኑ ብዙዎች ባላባቶች የሆኑ ብዙዎች አልተጠሩ ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ ብርቱን ነገር እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ እግዚአብሔር የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር የተናቀውን ነገር ያልሆነውን ነገር ረጠ
ሉላ አምላክ እግዚአብሔር ሆይ በጌታ በመድኃኒታችን በኢየሱስ ክርስቶስ ስም እናመሰግናለን። ጌታ እግዚአብሔር ሆይ ከልባችን እጅግ እየተደነቅን እናመሰግናለን። ይህንን መልካም ዜና ስለ ጌታ ስለ ኢየሱስ ክርስቶስ እንድንሰማ እድሉ ስለተሰጠን፣ የሰማነውን ቃል እንድናምን ምሕረትና ጸጋ ስለተሰጠን ጌታ ሆይ እጅግ አድርገን እናመሰግናለን። እውነት ነው ጌታ አምላክ እግዚአብሔር ሆይ ብዙዎች ኃያላን፣ ብዙዎች ጥበበኞች፣ ብዙዎች ባለሀብቶች ያላገኙትን እኛን ደካሞች የመጨረሻ ኋለኞች ይሆን የምንሆን በዚህ ምድር እግዚአብሔር ሆይ ስለተመለከትከን፣ ስላስታወስከን፣ ስላሰብከን እግዚአብሔር ሆይ ለእኔም ለወንድሞቼም ለእህቶቼም በስማችን ጌታ እግዚአብሔር ስለተላከ ስለዚህ ጥሪ እናመሰግናለን። ጌታ ሆይ በጥሪህ ደርሶን ድነናል። በምሕረትህ ጌታ እግዚአብሔር ሆይ ደርሶን ተፈውሰናል። እናመሰግናለን። ጨለማችን ስለተወገደ፣ ሰንሰለታችን ስለተቆረጠ፣ ቀንበር ስለተሰበረ ጌታ እግዚአብሔር ሆይ የእግዚአብሔር ቤተሰቦች የእግዚአብሔር ልጆች ስለተደረግን እናመሰግናለን። ኦ ግሩም ነው ምሕረትህ፣ ተመስገን። እግዚአብሔር ሆይ ግሩም ነው ፍቅርህ፣ ግሩም ነው አደራረግህ። ጌታ ሆይ ተመስገን። የማይገባንን በብዙ ጸጋህ ተቀብለናልና ከልባችን እናመሰግናለን። ተመስገን። ማዴ ሜጋቶ ካላባሽ ኦፕራ ፓዲ ክላፓስ ሲናሮ ማዴ ክላማንቲ ኦባዲ ካላባሽ ተነስተን ንቁምና ወደ አምልኮ ከመግባታችን በፊት በጸሎት በእግዚአብሔር ፊት ቆመን እንለምነዋለን። ዛሬ ማታ እግዚአብሔር ያዘጋጀው በረከት አንዱም ሳይከለከል ወደኛ እንዲደርስ በእግዚአብሔር ልብ የታሰበው በእግዚአብሔር ዘንድ የታቀደው ቸርነቱ እንዲያገኘን እንጠይቃለን። ጌታ ሆይ ቸርነትህ ይድረስልኝ ብላችሁ እግዚአብሔርን ለምኑት። ከእግዚአብሔር አፍ የወጣ ቃል ወደ እያንዳንዳችን ልብ እንዲመጣ ከጌታ ዘንድ በመንፈስ ቅዱስ ወደ እኛ የሚላከው የእግዚአብሔር ጉብኝት እንዳያልፈን እንዲሆንልን እንዲያገኘን እንለምናለን። በእውነት ያ ዓይነ ስውር በአጠገቡ የሚያልፈውን ድምፅ በሰማ ጊዜ ማን ነው ብሎ ጠየቀ። ኢየሱስ ክርስቶስ የናዝሬቱ ባሉት ጊዜ የዳዊት ልጅ ሆይ ማረኝ ብሎ አብዝቶ ጮኸ። እንለምነዋለን ሕዝቡን ሲጎበኝ እንዳያልፈን፣ ስሙን ሲያከብር እግዚአብሔር እኛን እንዲመለከት እንዲራራልን እንጠይቀዋለን። የማይባክን ሰዓት እንዲሆን እንለምነዋለን።
ቅዱስ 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 የሆንክ የዘላለም አምላክ እግዚአብሔር ሆይ እናመሰግናለን። ጌታ አምላክ እግዚአብሔር ሆይ ዛሬም ወደ እግዚአብሔር ቤት እንድንፈጥን ምህረትና ጸጋ ጥበቃ ጌታ እግዚአብሔር ሆይ ፈቃድህ ስለሆነልን እናመሰግናለን። በእግዚአብሔር ቤት ለእያንዳንዳችን የሚሆን ስፍራ ስለተገኘ ጌታ እግዚአብሔር እድላችን ከዚህ ስላልጎደለ እናመሰግናለን። አቤቱ እግዚአብሔር አሁንም ምህረትህን በእኛ ላይ አጽና። ይህንን አንተን እንለምናለን። እግዚአብሔር አባት ሆይ በመካከላችን ስምህ ሲከበር፣ በሕዝብ መካከል አንተ ስትመላለስ፣ ሕዝብህን በምህረትህ በሞገስህ ስትጎበኝ እንዳንታለፍ ስለ ሁላችን እንጸልያለን። ጌታ ሆይ በሕዝብ ሞገስ አስበን። የዘላለም አምላክ እግዚአብሔር ሆይ ቃልህ ሲፈውስ እንድንፈወስ፣ ቃልህ ልብን ሲያቀና ልባችን እንዲቀናልን፣ አቤቱ እግዚአብሔር ሆይ ፍቅርህን በሰዎች ልብ ውስጥ ስታፈስ በእኛም ልብ ውስጥ የእግዚአብሔር ፍቅር ትኩስ እንዲሆንልን፣ ጌታ እግዚአብሔር ሆይ ከአንተ ጋር የምንገናኝበት ስፍራና ጊዜ እንዲሆን በኢየሱስ ክርስቶስ ስም እንጸልያለን። አቤቱ ስምህን በዚህ ጉባኤ መካከል አክብረው፣ ወደ ፈቅደህ እንድትሠራ ጉባኤውን ላንተ አሳልፈን እንሰጣለን። ያዘኑ እንዲጽናኑ፣ ታመሙ እንዲፈወሱ፣ የደከሙ እንዲበረቱ ጌታ እግዚአብሔር ሆይ ንግግርህ ድምፅህን አፈቃቸው። ጌታ ሆይ ቃልህ እንዲመጣላቸው እንጸልያለን። የዘላለሙ አምላክ እግዚአብሔር ሆይ የማይባክን ሰዓት እንዲሆን ጌታ ለፍሬ እንዲሆንልን መሰብሰባችንን ላንተ አሳልፈን እንሰጣለን። ዛሬ በአንተም በሕዝብ ፊትም ቆመው በዚህ ስፍራ ቢሆንም በልጆች በወጣቶች ዘንድ የሚያገለግሉት ሁሉ እንደተሰጣቸው ጸጋ ጌታ እግዚአብሔር ሆይ በምድባቸው በሚቆሙበት ቦታ ሁሉ የጌታ ኃይል እንዲበዛላቸው፣ የጌታ ጸጋ እንዲሆንላቸው በኢየሱስ ክርስቶስ ስም እንጸልያለን። አገልግሎቱ ለአንተ ነውና እግዚአብሔር ሆይ ያማረ እንዲሆን መንፈስህ አብሯቸው እንዲሠራ ጸልያለሁ። ስኬት እንዲኖረው ጌታ እግዚአብሔር አምላኩ የመንፈስህ በላያቸው ላይ ነው እንዲመጣ እንጸልያለን። በመንፈስህ መነዳት እንዲያገለግሉ እንጠይቅሃለን። እነሆ እግዚአብሔር ሆይ በጉባኤ ተቀምጠው የሚገለገሉ ሁሉ ጌታ እግዚአብሔር ሆይ ሕፃናት ቢሆኑ ወጣቶች፣ ወይም ጌታ እግዚአብሔር አምላክ ሆይ አደልት፣ ጌታ እግዚአብሔር ሆይ ቃልህን ከእግዚአብሔር አፍ እንደሚወጣ እንድንቀበል እርዳን። እግዚአብሔር ሆይ ለመንፈስህ ልባችን ክፍት እንዲሆን እንጸልያለን። አቤቱ እግዚአብሔር ዓይኖቻችን ተከፍተው በእግዚአብሔር ቤት ያለውን ግርማና ሞገስ እግዚአብሔር ሆይ አስደናቂውን የእግዚአብሔርን መገኘት እንድንመለከት በኢየሱስ ክርስቶስ ስም እንጸልያለን። አቤቱ ልዑል አምላክ እግዚአብሔር ሆይ ዛሬ በዚህ ስፍራ የሚደረገውን የቃልህን አገልግሎት የመንፈስ ቅዱስን አገልግሎት በማናቸውም መንገድ ሊቃወምና ሊያሰነካክል የሰዎችን ድካም የሚጠቀም በተለያየ ሁኔታ የሚሠራ ክፉ መንፈስ በስምህ የታሰረ ይሁን፣ በኃይልህ የተከለከለ ይሁን። አቤቱ ጌታ እግዚአብሔር አንተ ብቻ በፈቃድህ የምትከብርበት ጊዜ እንዲሆን እንጠይቅሃለን። ጌታችን ሆይ ለዘላለም እስከ ዘላለም ተባረክ። ክብር ይገባሃል። ምስጋና ያንተ ነው። አምልኮና ስግደት ያንተ ነው። የምትታመን የምትወደድ አምላክ ሕያው እግዚአብሔር አንተ ብቻ ነህ። ለዘላለም እስከ ዘላለም ተባረክ። በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካል። ወር ለእግዚአብሔር ይሁን። ጌታ እናመሰግናለን። ደግሞ በዝማሬ በፊቱ እንሆናለን። በዚሁ መንፈስ ሆነን ጌታን በዝማሬ እናመሰግናለን። ስሙ ይባረክ። Thank you.
በሱን ይሆን አውቃለሁ የኢየሱስ ቃል አለኝ ነግሮኛል እንደማይጥለኝ አምነዋለሁ በሱን ይሆን አውቃለሁ የኢየሱስ ቃል አለኝ ነግሮኛል እንደማይጥለኝ ስሙን እየጠራው ለቀድሞ የታመንኩበት ጊዜ አይለውጠውም ለዛሬም ልቤን ጣልኩበት የሕይወት ጓደኛ ነው ጌታ ኢየሱስ ለታመኑበት እስከ ሽምግልና ይሸከማል ወረት የለበት ይሸከማል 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 ወረት የለበት ይሸከማል ይሸከማል ሽክማል ወረት የለበ ድንቅ ሰላም አለኝ ሁልጊዜ የማይጠፋ በልቤ ታተመ ከቶ ማይደፈርስ በወጀብ በማበሎስ ከሰማይ የሆነ የሰጠኝ እግዚአብሔር ልጅ ድንቅ ሰላም አለኝ ሁልጊዜ የማይጠፋ በልቤ ታተመ ከቶ ማይደፈርስ በወጀብ በማበሎስ ሰማይ የሆነ የሰጠኝ እግዚአብሔር ቆማለው ቃሉ ነግሮኛል አልሰጋም ፍቅሩ ይዞኛል አያልቅም የሱ ቸርነት ላነው ለታመኑበት ማረፊያ ነው መጠጊያ ነው ልቦን ለጣለበት ማረፊያ ነው መጠጊያ ነው ልቦን ለጣለበት ቆማለው ቃሉ ነግሮኛል አልሰጋም ፍቅሩ ይዞኛል አያልቅም የሱ ቸርነት ላነው ለታመኑበት ማረፊያ ነው መጠጊያ ነው ልቦን ለጣለበት ኦ ሃሌሉያ አሜን ሃሌሉያ ማረፊያ ነው መጠጊያ ነው ልቦን ለጣለበት ማረፊያ ነው መጠጊያ ነው ልቦን ለጣለበት አምነዋለሁ ውበሱ እንዲሆን አውቃለሁ የኢየሱስ ቃል አለኝ ነግሮኛል እንደማይጥለኝ ሃሌሉያ አምነዋለሁ ሁሉ በሱ እንዲሆን አውቃለሁ የኢየሱስ ቃል አለኝ ነግሮኛል እንደማይጥለኝ ስሙን እየጠራው ለቀድሞ የታመንኩበት ጊዜ አይለውጠውም ለዛሬ ልቤን ጣልኩበት ሕይወት ጓደኛ ነው ጌታ ኢየሱስ ለታመኑበት እስከ ሽምግልና ይሸከማል ወረት የለበት ይሸከማል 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 ወረት የለበት ይሸከማል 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 ወረት የለበት ሃሌሉያ አሜን
Amen, hallelujah. Hallelujah. Oh, hallelujah. Hallelujah. Salam alay, ulgizi yemaitava. Bele betatme, etumaide ferres, bewaje bemabelos. Kesemaye gune, yesetene gziabirlej. Dink salam alay, ulgizi yemaitava. Belbitatme etumaide ferres bewaje bemabelo kesemaye gune yesetene gziabirle komallo qalune gronya la segam fkuizonya ayalkem yesu cherinet lane oletamnub marefyaneu ገያነ ልቡን ለጠለበ ማረፊያኔ መጠጊያነ ልቡን ለጠለበ ምህረቱ ይገርመኛል አምላኬ ፍቅር ግሩም ነው ምህረቱ ይደንቀኛል ኢየሱስ ፍቅር ግሩም ነው ሃሌሉያ ምህረቱ ይገርመኛል ጌታዬ ፍቅር ግሩም ነው ምህረቱ ይደንቀኛል የኢየሱስ ፍቅር ግሩም ነው ኦ ግሩም ግሩም የጌታ ፍቅር ግሩም ነው ኦ ግሩም ግሩም አምላኬ ፍቅር ግሩም ነው ኦ ግሩም ግሩም ኢየሱስ ፍቅር ግሩም ነው ኦ ግሩም ግሩም የጌታ ፍቅር ግሩም ነው ሃሌሉያ ሰይ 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 ሃሌሉያ እኔ ማምለበል ስንቱን አወራለሁ የቱን ሳውርቼ የቱን ተዋለው ያደረገልኝ ብቆጥ በየተራ ካይመሮይ በላይ ሆነ የሱስራ እኔማ ምለበል ስንቱን አወራለው የቱን ሳውርቼ የቱን ተዋለው ያደረገልኝ ብቆጥ በየተራ ካይመሮይ በላይ ሆነ ኢየሱስራ እኔማ ምልበል ስንቱን ላውራ ካይመሮ በላይ ነው ኢየሱስራ እኔማ ምልበል ስንቱን ላውራ ካይመሮ በላይ ነው ኢየሱስራ ክብር እግዚአብሔር ነው ክብር ኢየሱስ ነው Hallelujah Keber Egziaber nou Keber Yesus nou Keber Hallelujah Keber Egziaber nou Keber Yesus nou Keber እግዚአብሔር ነው ክብር ኢየሱስ ነው ሃሌሉያ ከሱ የሆነውን ለሱ አቀርባለሁ እኔማ ምን አለኝ ምን ሰጠዋለሁ እንዲሁ በጸጋው ፊቱ አቁሞኛል ስለፈቀደልኝ አመስግን ብሎኛል እሱ የሆነውን ለሱ አቀርባለሁ እኔማ ምን አለኝ ምን ሰጠዋለሁ እንዲሁ በጸጋው ፊቱ አቁሞኛል
ስለፈቀደልኝ ያመስግን ብሎኛል ስለፈቀደልኝ አመስግን ብሎኛል አሃ ስለፈቀደልኝ አክብረኝ ብሎኛል አሃ ስለፈቀደልኝ አመስግን ብሎኛል አሃ ስለፈቀደልኝ ሃሌሉያ አክብረኝ ብሎኛል ስለፈቀደልኝ አመስግን ብሎኛል አምላኬ ነጌታዬ ወዳጄን ከኔ የሌለ ፍቅር ለኔ በቂ ነው ሁሌ ታጠገበኛለ አምላኬ ኢየሱሴ ወዳጄን ከኔ የሌለ ፍቅር ለኔ በቂ ነው ታጠገበኛለ ስለዚህ በፍጹም ልቤ ጌታዬ ወድሃለው ዘመኔን እያከበርኩ ለመኖር ወስኛለው ስለዚህ በፍጹም ልቤ ጌታዬ ወድሃለው ዘመኔን እያከበርኩ ለመኖር ወስኛለሁ ሃሌሉያ ሃሌሉያ ተመስገን የምለው ካሳ ሆኖ አይደለም የጌታን ውለታ የሚክሰው የለም ክብርም የምለው ስለሚገባው ነው ለውለታው ምላሽ ሊሰጠ ሚችል ማነው እኔማ ምን ልበል ስንቱን ላወራ ከአይምሮ በላይ ነው ኢየሱስ ሥራ እኔማ ምን ልበል ስንቱን ላወራ ከአይምሮ በላይ ነው ኢየሱስ ሥራ እኔማ ምን ልበል ከአይምሮ በላይ ነው ኢየሱስ ሥራ እኔማ ምን ልበል ስንቱን ላወራ ከአይምሮ በላይ ነው ማእበሉን አልፌዋ አንተ ከኔ ጋር ሆነ አንተ ከኔ ጋር ሆነ አንተ ከኔ ጋር ሆነ ወጀቡንም አልፌዋለሁ አንተ ከኔ ጋር ሆነ አንተ ከኔ ጋር ሆነ አንተ ከኔ ጋር ሆነ በህይወቴ ያለቀስኩብ አለፈ ለበጎ ሆነ አለፈ ለበጎ ሆነ አለፈ ለበጎ ሆነ ሃሌሉያ ማእበሉን አልፌዋለሁ አንተ ከኔ ጋር ሆነ አንተ ከኔ ጋር ሆነ አንተ ከኔ ጋር ሆነ በህይወቴ ያለቀስኩብ አለፈ ለበጎ ሆነ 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 ሃሌሉያ ክብር ለእግዚአብሔር ይሁን እሰይ ጌታ ይመስገን እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን ክብር ለእግዚአብሔር ይሁን ሁሉ ለበጎ እየለወጠ ክፉን እየለወጠ መልካም እያደረገ እግዚአብሔር ይመስገን የጠላተን ሐሳብ እየገለበጠ እዚ ያደረሰን እየመረን አምላካችን እግዚአብሔር ብሩክ ይሁን ሃሌሉያ ክብር ለእግዚአብሔር ይሁን
የሚደገፍበት እኔም ተስፋ ማደርግበት ጌታ ነው እንከን የሌለበት ልዘምር እስቲ ልቀኝለት ፍጥረት የሚደገፍበት እኔም ተስፋ ማደርግበት ጌታ ነው እንከን የሌለበት ልዘምር እስቲ ልቀኝለት ለሕይወት ጥያቄ ለእንቆቅልሹ ጌታ ነው መላሽ አቻ የለሹ ሁሉንም መልካም ያደርገውና ያስገርመናል ድንቅ ይሰራና ያድንና ሰው ያደርግና ያቆምና ይሰራና ይደግፍና ሃሌሉያ ልበል ሃሌሉያ ልበል ሃሌሉያ ለእግዚአብሔር ሃሌሉያ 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 ልበል ሃሌሉያ ሃሌሉያ ለአምላኬ ሃሌሉያ ይሁንለት ሃሌሉያ ልበል ሃሌሉያ አሜን ሃሌሉያ ለእግዚአብሔር ሃሌሉያ ሰይ ሃሌሉያ የባርኩኝ እባርክሃለሁ በሕይወቴ ድንቅን አደርጋለሁ ካንተ ጋር ነኝ አትፍራ እንዳልከኝ የኔ ጌታ ስንቱን አሳለፈኝ ስንት ጊዜ አዳንከኝ ከጥፋት ልገልጽ አልችልም የውለታህን ብዛት ድንቅን አይቻለሁ ድንቅን አይቻለሁ በሕይወት ዘመኔ ገና መልክሃለሁ ድንቅን አይቻለሁ ድንቅን አይቻለሁ በሕይወት ዘመኔ እገዛልሃለሁ ሃሌሉያ ልበል ሃሌሉያ አሜን ሃሌሉያ ለስምህ ሃሌሉያ ሃሌሉያ ልበል ሃሌሉያ ሃሌሉያ ለእግዚአብሔር ሃሌሉያ ይገባዋል ሃሌሉያ ሃሌሉያ ልበል Hallelujah, amen. Hallelujah, amlaki, hallelujah. Fitrat yemidegefet Anim tasfam adergebet ጌታ ነው እንከን የሌለበት ልዘምር እስቲ ልቀኝለት ለሕይወት ጥያቄ ለእንቆቅልሹ ጌታ ነው መላሽ አቻ የለሹ ሁሉንም መልካም ያደርገውና ያስገርመናል ድንቅ ይሰራና
ያድንና ኦ ሰው ያረግና ኦ ያቆምና ይደግፍና ይረዳና ሃሌሉያ ሃሌሉያ ልብል ሃሌሉያ ለአምላኬ ሃሌሉያ ለእግዚአብሔር ሃሌሉያ ሃሌሉያ ልብል ሃሌሉያ ሃሌሉያ እግዚአብሔር ቆሻሻውን ታሪኬን ለወጠ ሰው አረከኝ ኢየሱስ በኔ ከብረ ገና ሕፃን ሳለ ተሸከምከኝ በጉያ ሆስ እስካሁን አለሁኝ አልተወህም አልጥልህም ያልከኝ ኢየሱሴ ከፍ ከፍ በልልኝ ከፍ ይበል ጌታ ሃሌሉያ ድንቅን አይቻለሁ ድንቅን አይቻለሁ በሕይወት ዘመኔ ገና መልክሃለሁ ድንቅን አይቻለሁ ድንቅን አይቻለሁ በሕይወት ዘመኔ እገዛልሃለሁ አሜን ሃሌሉያ ክብር ይገባሃል ጌታችን እናመሰግናለን ክብር ይገባሃል ሃሌሉያ እናመልካለን እናመሰግናለን ሃሌሉያ እንደገና አልታን ለእግዚአብሔር ክብር ለእግዚአብሔር ይሁን እንደ ተስፋ ቃሉ ነው እግዚአብሔር እንደሰጠው ተስፋ እሱ ታማኝ ነው አሜን አልጠልህም ካለ አይጠልም አሜን ጌታ ሰው አይጠልም ክብር ለእግዚአብሔር ይሁን አልተውህም ካለ አይተወንም ክብር ጌታ ይሁን የኛን ብርታት ተማምኖ ሲሆን ሳይሆን የራሱን ጉልበት የራሱን ችሎታ ተማምኖ ጌታ ይክበር እንደገና አለልታለ እግዚአብሔር ሃሌሉያ ክብር ለስሙ ይሁን እግዚአብሔር ፍቅር በመንፈስ ቅዱስ በውስጤ ፈሰሰ አስደናቂው ጸጋ ጉልበቴ ሆነ ሰላም ይሰማኛል ባርኮቱም ደርሶኛል እግዚአብሔር ለኔ ነው ይጠብቀኛል ሰላም ይሰማኛል ባርኮቱም ደርሶኛል እግዚአብሔር ለኔ ነው ሕይወት ሆኖኛ አምላክ ያዘጋጀው ኢየሱስ የዓለም ቤዛ የዓለም መድኃኒት እንዳልነው አወ ወጀቡ እንዳይጥለኝ ኮኖይ መሰረት መንፈሱም ሞልቶኛል በቤቱ ተክሎኛል ዓለሜ ማይሰጡን ሰላም ሰጥቶኛል መንፈሱም ሞልቶኛል በቤቱ ተክሎኛል ዓለሜ ማይሰጡን ሰላም ሰጥቶኛል ሰላሙን ጨምሮ ዘልቆ በሕይወቴ ምንጩን አፈለቀ እግዚአብሔር ፍቅር
Nakim sagagul bete gone salam istemanya bar ko tum dar sonya etabir lanina witabkenya salam istemanya bar ko tum dar sonya etabir lanina hiwa tonunya ላከደስተ ዓለምን የሚያስንቅ ሰላም ሰማይ በቃሉ ላመኑት ከጌታ ተሰጥቷል ከሱ ዘንከላይ እኔም ይህን ደስታ ረብት አግኝቻለሁ የተደነኩኝ አመልከዋለ እኔም ይህን ደስታ ረብት አግኝቻለሁ የተደነኩኝ አመልከዋል ሰላሙን ጨምሮ ዘልቆ በሕይወቴ ምንጩና ፈልቅ የእግዚአብሔር ፍቅር በመንፈስ ቅዱስ በውስጤ ፈሰሰ አስደናቂው ጸጋ ጉልበቴ ሆነ ሰላም ይሰማኝ ባርኮ ቱምደር ሶኛ እግዚአብሔር ለኔ ነው ሃሌሉያ ሰላም ይሰማኛ ባርኮ ቱምደር ሶኛ እግዚአብሔር ለኔ ነው ይጠብቀኛ እግዚአብሔር በቃሉ በመንፈሱ ሞላት ይባርካችሁ በረስታና አምልከው እልልታው ሰማዩ ታደምሳችሁ ጌታችን ይመስገን ይደርደር በገና የሰላሙ ንጉሥ እሱ ነውና ጌታችን ይመስገን ይደርደር በገና የሰላሙ ንጉሥ ኢየሱስ ነውና ጌታችን ይመስገን ይደርደር በገና የሰላሙ ንጉሥ ኢየሱስ ነውና ክብር ለእግዚአብሔር ይሁን እንደገና ለእግዚአብሔር እልልታ ይገባዋልና ምስጋና ሃሌሉያ ክብር ለእግዚአብሔር ይሁን እግዚአብሔር ይባርካችሁ እንቀመጣለን ጌታ ተመሰገነ ይሁን እግዚአብሔር ለኔ ነው ልክ እንደ ዘመርነው መዝሙር ነው ወንጌል ባጭር ቃል ነው እግዚአብሔር ለኔ ነው እግዚአብሔር አምላክ የተመሰገነ ይሁን እያንዳንዳችን እና በእግዚአብሔር መካከል ትልቅ ልዩነት ሆኖ እግዚአብሔር on our side ለኛ ሲሆን ነገር ተቀየረ ታሪክ ተቀየረዋል እግዚአብሔር ይመስገን የምስራቹ እሱ ነው አላትነት በውስጣችን እየታወቀን ኑሯችንን ፍጻሜያችንን ያወቀን እንኖር ከነበርንበት ከዛ የጨለማ ህይወት ውስጥ ይሄን ደግ ዜና እግዚአብሔር አሰማን እግዚአብሔር ለኛ መሆኑ የታምላክ የተመሰገነው ከኛ ስራ ሳይሆን ከእግዚአብሔር ስራ የተነሳ ከእግዚአብሔር አስደናቂ ጸጋ የተነሳ እግዚአብሔር በእኛ ሳይድ የታምላክ የተመሰገነው ይሄ ትልቅ የምስራች ነው ይሄን ያሰማን አምላክ ይሄንን የገለጠልን እግዚአብሔር
ስሙ የተባረከ ይሁን። በጣም በጣም ደስተኞች ልንሆን ይገባል። እግዚአብሔር ይመስገን። እንግዶች ሆናችሁት እንኳን ደህና መጣችሁ እንበልና ከዚያ በኋላ ሌሎች ማስተዋወቂያዎችን እንሰማለን። ለጌታ ይዘን መጣን ስጦታችንን እናቀርባለን። እግዚአብሔርን ቃል እንማራለን። ዛሬ ደግሞ የወሩ መጀመሪያ አርብ ስለሆነ የጸሎት አገልግሎት ለሚፈልጉ ሁሉ እንደ እግዚአብሔር ቃል ምን ጸልይበት ምሽት ነው የሚሆነው። ያን ሁሉ እናደርጋለን። ለመጀመሪያ ጊዜ ተገኛችሁ እንግዶች ካላችሁ እጃችሁን በማንሳት ምልክት ብትሰጡኝ እንኳን ደህና መጣችሁ እንላችኋለን። እሺ ጥሩ። እንግዲህ አሁን የተነሳጅ ስለማለት ለምን እኛ እርስ በርስ ሰላም አንባባልም? እስካሁን ስናመልክ አይኖቻችን እንጨፍነን ነበር። ብድግ በሉ ቁሙና አንድ ወንበር ሁለት ወንበር ፍቀቅ አርጋችሁ ተነስተታችሁ በደም ሰላም ሰላም ተባባሉ። አይዟችሁ በደም ሰላም በሉ። አው ጥቂት ስለሆንን ምንም በደም ሰላም መባባል ይቻላል። እግዚአብሔር ይባርካችሁ። ጌታ ይመስገን። ጌታ የተባረከ ይሁን። እንግዲህ ከዚህ ረዘመውን ሰላምታ ደግሞ በኋላ ስንፈጽም እናደርጋለን። አሁን ምናልባት መደበኛ ማስተዋቂያዎች ካሉ በዚህ ጊዜ እንድናስባቸው እሱን ከቪዲዮ ላይ ለቁልናል። እንደምን አላችሁ ቅዱሳን? አሁን የቤተ ክርስቲያንን ማስተዋቂያዎች ምን ሰማበት ጊዜ ይሆናል። ለክርስቶስ የተሰጠ ሕይወት ማስተር ላይፍ ስልጠና የ2022-23 ለክርስቶስ የተሰጠ ሕይወት ማስተር ላይፍ መዝገባ ስለተጀመረ በ214-227-1921 ወይም 214-227-1911 ደውላችሁ ወይንም በዌብሳይታችን eecdallas.org/registration እንድትመዘገቡ በትህትና እናስታውቃለን። የመማሪያ ቀናቶች ማክሰኞ ወይም ሐሙስ ከ6-8 PM እንዲሁም እሁድ ጠዋት ከ8-9:40 AM ድረስ ይሆናል። ትምህርቱ እንደ ጌታ ፍቃድ ሴፕቴምበር 11 እና 13 ወይም 15 ይጀመራል። Membership Orientation የአባልነት ስልጠና። ከተለያዩ አገሮች እንዲሁም ከዳላስ አካባቢ አብራችሁን እያመለካችሁ ያላችሁ ነገር ግን የቤተ ክርስቲያን አባልነት ስልጠና ያለሰዳችሁ የቤተ ክርስቲያናችን አባልና አገልጋዮች ለመሆን ለምትፈልጉ ሁላችሁም እሁድ August 28, 2022 ከ1 PM እስከ 4 PM የስልጠናና የህብረት ጊዜ ስለሚኖረን በዚህ ዕለት የቤተ ክርስቲያናችንን አስተምሮና ሌሎችንም ነገሮች በአካል ለማሰልጠን ስለተዘጋጀን የቤተ ክርስቲያኒቷን ኮኔክት ክፍል በ214-227-1917 ወይም 214-227-1921 በመደወል ወይም በዌብሳይታችን eecdallas.org/registration በመሄድ እንድትመዘገቡ በትህትና እንጠይቃለን። ቦታ እዚሁ ቤተ ክርስቲያናችን ሲሆን ምሳና የልጆች ጥበቃ ተዘጋጅቷል። የቤተሰብ ህብረት። የተወደዳችሁ የቤተሰብ ህብረት ተሳታፊዎች በዚህ ወር ኦገስት 21 2022 እንደተለመደው በየተመደብንበት በመገኘት የህብረት ጊዜ እንድናደርግ በትህትና እንጠይቃለን። እስካሁን የቤተሰብ ህብረት አባላት ያልሆናችሁ ወንድም ዘሪሁንን በመደወል ማናገር ትችላላችሁ። 214-227-1919 ጌታን መከተል የማርቆስ ወንጌል ተከታታይ ትምህርት። በሚቀጥሉት ተከታታይ ሳምንታት የማርቆስ ወንጌልን ተከታታይ ትምህርት በቤተ ክርስቲያናችን ዋና መጋቢ ፓስተር በድሉ ይርጋ እንማራለን። ከወዲሁ ልባችንን አዘጋጅተን የጸለይን ለሚያገለግለንም የጸለይን እንድንቆይ በትህትና እንጠይቃለን። Midwest Conference በየአመቱ የምናደርገው የሚድዌስት ኢትዮጵያውያን አብያተ ክርስቲያናት ህብረት ኮንፈረንስ በዚህም አመት ይኖርናል። የኮንፈረንሱ ቀናቶች ከኦገስት 11 እስከ 14 2022 ሲሆን ቦታ ማውንት ሊባኖን ባፕቲስት ካምፕ 3701 ቴክሳስ ፕላም ሮድ ሲደር ሂል ቴክሳስ። ምዝገባ የተጀመረ ሲሆን ሁላችን በeecdallas.org ዌብሳይታችን ላይ በመሄድ ሚድዌስት ሬጅስትሬሽን በሚለው እንድትመዘገቡ በትህትና እናስታውቃለን። ለዕለቱ ያሉን ማስተዋቂያዎች እነዚሁ ናቸው። እግዚአብሔር ይባርካችሁ።
ጌታ የተመሰገነ ነው። ምናልባት የሚድዌስትን በተመለከተ ጥቂት ነገር ብንናገር መልካም ነው። ለመሄድ የምናስብ ሁሉ ማለት በተመላላሽነት ቢሆን ወይም አንድ ማታ በማደር ሁለት ማታ ሶስት ማታ በማደር በማናቸው ማለት መልኩ ወደ ካምፑ የምንገባ ህብረቱን እና አገልግሎቱን ልንሳተፍ ምንሻ በሙሉ መመዝገባችን በጣም አስፈላጊ ነገር ነው። ምክንያቱም ድንገት ሄደን ምግብ ብንጠይቅ ያልተመዘገብንበት ስለሚሆን አስተናጋጆቹ ይቸገራሉ። ስለዚህ መላለሳለሁ ግን ምሳና አራት በላለሁ ከሆነ እሱን በመዝገብ ለቁጥሩ በጣም አስፈላጊ ነገር ነው። ስለዚህ ይሄንን ቁጥር እናስረክበው እሁድ ማታ ስለሚሆን አደራችሁን እስከው ድረስ ዌብሳይት ላይ ሄዳችሁ መመዝገብ ትችላላችሁ። ወይም ዛሬ ማታም እንደዚሁ በአካል ምዝገባ ለማድረግ የተዘጋጁ ወገኖች አሉ። ከነርሱ ጋራ ምዝገባችሁን ማጠናቀቅ እንዳትረሱ ለናስታውስ እንወዳለን። በተቻለ መጠን የምንችል ሁሉ እንድንገኝ አደራ እንላለን። ምክንያቱም ይሄ ፕሮግራም መካፈል ብቻ ሳይሆን ከኮቪድ በኋላ በአንድነት ስንገናኝ እንደ ሚድዌስት ቤተሰብ የመጀመሪያችን ስለሚሆን ህብረት ለማድረግ በጣም ጠቃሚ ነገር ስለሆነ አዘጋጆቹ የቤተክርስቲያናት መሪዎቹ ተገናኝተው ጸልየው እንዲደረግ ሲወስኑ ከዛ አቅጣጫም ጭምር ስለሆነ በጣም ቫልዩ የምንሰጠው ነገር ስለሆነ ባካችሁን በተቻለ መጠን ትንሽ ዋጋ መክፈል ካለ እሱንም ሁሉ አድርገን እንድንገኝ አደራ እንላችኋለን። ሌሎችም ማበረታታችንን ቢያገኙ ሊበረታቱ የሚችሉትን አበረታተን እንዲገኙ እንድናደርግ አደራ እላችኋለሁ። በጣም አስፈላጊ ጠቃሚ ጉባኤ ነው። ለብዙ ዓመታት ተጠቀምንበት። አሁን ደግሞ እግዚአብሔር የተለየ ጊዜ ይሰጠናል ብለን እናምናለን። አገልግሎቱ ተዘጋጅቷል። ሁላችን ለመገኘት እንሞክር። ለልጆችም ለወጣቶችም የሚሆን ዝግጅት ስላለ እንደ ቤተሰብ ብንሄድ ሁላችንም እንጠቀማለን ማለት ነው። ልጆች አገልግሎት አለ፣ የወጣቶች አገልግሎት አለ። በዚያ በኩል ጥሩ ጊዜ ያሳልፋሉ። በተለይ ወጣቶችን በተመለከተ እንግዳ አገልጋይ ከካናዳ መጥቶ የሚወዱት አገልጋይ ነው። ብዙ ጊዜ መጥቶ አገልግሏቸዋል። ወንጌላዊ አሌክስ ከነርሱ ጋር ጊዜውን ስለሚያሳልፍ ለሱም እንጸልይለት፣ መልካም ጊዜ እንዲያገኙ እንጸልያለን። ብዙ ጊዜ ይህንን እንደ አይነት አገልግሎት ሲካፈሉ ሪቫይቭድ ሆነው ነው የሚመለሱት ልጆቹና ያንኑ እግዚአብሔር መንፈስ ቅዱስ እንዲደግምልን እየጸለይን ልጆቻችን እናምጣ እንዲገቡ እናድርግ። ብዙ ይባረኩበታል። ያ ፕሮግራም እዛ አርብና እሁድ እየተከናወነ ኢንፋክት የሚጀምረው ከሐሙስ ጀምሮ ነው። ሐሙስ፣ አርብ፣ ቅዳሜ፣ እሁድ በሙሉ ፕሮግራም የሚካሄደው እዛ ካምፕስ ነው። ለእኛ 45 ደቂቃ ቢሆን ነው ከዚህ። የእሁድ ጠዋቱንም ፕሮግራም እዛው ነው የሚያደርጉት። ከተለያየ ስቴት የሚመጡ ሚድዌስት አብያተ ክርስቲያናት አባላት በሙሉ የሚገኙት እዛው ነው ፕሮግራማቸውን የሚያደርጉት። ወደዚህ አይመጡም ማለት ነው። ስለዚህ መሄድ ለማይችሉ ወገኖቻችን ቤተ ክርስቲያን የዛሬ ሳምንት ጌታ ቢፈቅድ አርብም እንደዚሁ የእሁድ ሳምንት እሁድም ቸርች ክፍት ነው። እዛ ኮንፈረንሱ ስለሚካሄድ እዚህ የሚዘጋ ነገር አይኖርም። መሄድ የማይችሉ በተለያየ ምክንያት እንዳሉ ስለምናውቅ እነሱ እዚህ መጥተው ህብረት ማድረግ ማገልገል መገልገል ይቀጥላል ማለት ነው። ስለዚህ ያንን በደንብ ልብ እንድታረጉልኝ ፈልጋለሁኝ። አርብ ማታ የዛሬ ሳምንት ፕሮግራም ይኖራል። እሁድ ጠዋትም እንደዚሁ ፕሮግራም ይኖራል። ስለዚህ መደበኛው ፕሮግራማችንን ጌታን ቃል እንማራለን፣ ለጌታ ስጦታችን እናቀርባለን፣ ጌታን በዝማሬዎች እናመልካለን፣ እርስ በስታይተን ህብረት እናደርጋለን። የሄዱት እዛ ያንን ያደርጋሉ፣ የማይሄዱት ደግሞ እዚህ ይህንን ይፈጽማሉ ማለት ነው። ጌታ የተመሰገነ ይሁን። ቲንክ በቃ ትንሽ ኤንፋሳይዝ ማድረግ የምፈልገው ማስታወቂያ እሱን ነው። አሁን አገልጋዮች ወደፊት ይመጡና ለጌታ ይዘን የመጣነው ስጦታችንን እናቀርባለን። ከዚያ በኋላ ወደ እግዚአብሔር ቃል እንሸጋገራለን። እሺ፣ ሁለት ኢንቨሎፖች አሉ ፊት ለፊቶቻችሁ። አስራትና መባ ምንሰጥበት ነጭ ኢንቨሎፕ አለ። የቢልዲንግ ፕሌጃችንን ደግሞ የምናስረክብበት እንደዚህ ራስን የቻለ ኢንቨሎፕ አለ። እነሱ መጠቀም እንዳትረሱ። ሁልጊዜ ወደ እግዚአብሔር ቤት ስንመጣ ለእግዚአብሔር ቤት ይዘን የምንመጣው ስጦታችን የአምልኳችን አንዱ ክፍል ነው። እግዚአብሔር በዚያ ደስ ይሰኛል። ቤተክርስቲያን ትታነጽበታለች። ያንን በማድረግ እንትጋ። እንጸልይ።
የዘላለም አምላክ እግዚአብሔር ሆይ ክብርና ምስጋና ላንተ ይሁን። ቅዱስ አባት በቤት ስለተቀበልነው በረከት የተቀበልነው ስላለ መልካም ጸጋ ሁሉ እናመሰግናለን። በዚህ ምሽት ጌታ እግዚአብሔር ሆይ ለእኛ ስለፈሰሰ ጸጋ ተመስገን። ለሁሉ አምላክ እግዚአብሔር ሆይ ዛሬ በዚህ ሰዓት ወዳንተ ዘን መጣነው ስጦታችንን ተቀበልልን። ሁሉ ጊዜ አንተ ከሰጠን በረከት ወደ ቤታችን ስናመጣ አቤቱ ጌታ እግዚአብሔር ሆይ በንጹህ ልብ ወዳንተ ስናቀርብ እግዚአብሔር ሆይ ለአንተ በመታዘዝ አንተን በመወደድ አንተን በማክበር ጌታ እግዚአብሔር ሆይ ስንፈጽም ይሃምልኳችን ደስ የሚያሰኝህ እንዲሆንልን እንጸልያለን። ጌታ እግዚአብሔር ሆይ ያለን ነገር ባለቤቱ አንተ ነህ። ወደፊትም እንኳን ሊኖረን የሚችለው የሚጨመረው ነገር ሁሉ ባለቤቱ አንተ ነህ። ስለዚህ ከምትሰጠን ነገር አንተን ለማክበር በፊትህ ዘን የቀረብነውን እንድትመለከት እንድትቀበለን እንጠይቃለን። ለሁሉ አምላክ እግዚአብሔር ይህን ስጦታ ስናቀርብ አንተን አምላካችን እግዚአብሔርን እንለምናለን። አቤቱ ቸርነትህ በሕዝብ ላይ እንዲበዛ መልካምነትህ ጌታ እግዚአብሔር በሕዝብ ላይ እንዲሰፋ እንጸልያለን። ለሁሉ ጌታ እግዚአብሔር ሆይ አንተን በሚለምኑበት ልመና ሕዝብ ከአንተ ዘንድ የጸሎትን መልስ እንዲቀበሉ የልመናቸውን ውጤት እንዲቀበሉ አብዝተህ አትርፈህ እንድትሰጣቸው በኢየሱስ ክርስቶስ ስም እንጸልያለን። ለሁሉ አምላክ እግዚአብሔር በዚህ ሰዓት ሕዝባችንን ምድራችንን የኛን በስጋ ወገናችን የሆኑትን ሰሜን ደቡብ ምስራቅ ምዕራብ ያሉትን ሁሉ ደግሞም በየሀገሩ በስደት ሰንከራተው ያሉትን ሁሉ በብዙ መንገድ የሚያልፉትን ሁሉ በፊት እናቀርባለን። ስጋ ለባሽ ሁሉ አምላክ አንተ እግዚአብሔር ነህ። አቤቱ ምህረትህ በእኛ ላይ እንዲወጣ ወገኖቻችን እንዲያርፉ ምድሪቷ እንድትታርፍ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር የዘላለም አምላክ ሆይ ሰማያት በረከትን እንዲያፈሱ ምድርም ለሚደክሙባት ፍሬ እንድትሰጥ እግዚአብሔር አምላክ ሆይ ከህዝባችን ከምድራችን ከወገናችን ላይ ጌታ እግዚአብሔር ሆይ ረሃብንና ድርቅን ድህነትን ጌታ እግዚአብሔር ሆይ ጉስቁልናን ሁሉ እንድታነሳ በኢየሱስ ክርስቶስ ስም እንጸልያለን። አቤቱ ፊትህን ጌታ እግዚአብሔር በመልካም እንድታበራልን እጅንም ለበጎ ነገር እንድትዘረጋልን እንጸልያለን። ጌታ ሆይ ስለ መልካሙ ስጦታ ተመስገን። ሁል ጊዜ ስለምትሰማን ክብር ላንተ እንሰጣለን በጌታ በኢየሱስ ክርስቶስ ስም አሜን። ጌታ አምላክ ይባርካችሁ። ስጦታችሁን እግዚአብሔር ይቀበል። ከጌታ ዘንድ የተባረካችሁ ናችሁ። አሜን አሜን። ያ ከኢትዮጵያ መጣው እንግዳ ሄዷል ብላችሁ ከሆነ አሜናችሁን ዝም ያላችሁት ጌታ የተመሰገነ ይሁን። አሁን በቀጥታ ወደ እግዚአብሔር ቃል እንሄዳለን። ከእግዚአብሔር ቃል አቅርቦት በኋላ ቅድም እንዳልኳችሁ የምንጸልይበት ጊዜ ኖረናል። ዛሬ በእግዚአብሔር ቃል አቅርቦት የሚያገለግለን ወንጌላዊ መብራቱ ይሆናል። ለሱና ለመንፈስ ቅዱስ ስፍራውን ሰጣለሁ። ወንጌላዊ መብራቱ ለጥቂት ሳምንታት በመካከላችን አልነበረም። አሁን የጌታን በረከት ይዞልን መጥቷል። ጌታ አምላክ ይባርክ። እንደምን አመሻችሁ። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር የተባረከ ይሁን። እንደገና በእናንተ ፊት እንድቆም እግዚአብሔር ስለረዳኝ እግዚአብሔርን አመሰግናለሁ። በጣም ደስ ብሎኛል። ክብር ሁሉ ለእግዚአብሔር ይሁን። ለአንድ 6 ሳምንት ከቤተሰብ ጋር ወደ ኢትዮጵያ የተወደደች ኢትዮጵያ ሄጄ ነበር። እግዚአብሔር የተባረከ ይሁን። በዛ እግዚአብሔር ለኔ ለቤተሰቤ ጥሩ ጊዜ ሰጥቶን እግዚአብሔር በሰላም አሰማርቶ በሰላም መልሶናል። እንደገና ደግሞ ቤተክርስቲያናችን በዛ ፕላንት ባረገችው እዛም በመገኘት እግዚአብሔርን አመልካለሁ። እግዚአብሔር የተመሰገነ ይሁን። ጌታ መልካም ነው። ጌታ በዙፋኑ ላይ ነው። ክብር ሁሉ ለእግዚአብሔር ይሁን። አሜን። እግዚአብሔር ይባረክ። የእግዚአብሔርን ቃል
እንከፍትና የዕለቱን ንባብ እናነባለን። ዛሬ የምናነበው ማካፈላቸው የመልእክቱ ክፍል መጽሐፈ ነገሥት ቀዳማዊ ምዕራፍ 19 ይሆናል። ለእግዚአብሔር ክብር ሁላችንም ተስማምተን እናነባለን። እስቲ አንዴ እንቆም፣ እግዚአብሔር ያክብራችሁ። ሁላችንም እንቆምና እናነባለን። በጌታ ስም አነባለሁኝ። መጽሐፈ ነገሥት ቀዳማዊ ምዕራፍ 19 ከቁጥር 1 ጀምሮ አነባለሁ። አካብም ኤልያስን ሁሉ እንዳደረገ ነቢያትንም ሁሉ በሰይፍ እንደገደለ ለኤልዛቤል ነገራት። ኤልዛቤልም ነገ በዚህ ጊዜ ነፍስህን ከነዚህ እንደ አንዲቱ ነፍስ ባላደርጋት አማልክትህን ያድርግብኝ ይህንንም ይጨምርብኝ ብላ ወደ ኤልያስ መልእክተኞች ላከች። ኤልያስም ፈርቶ ተነሳ፣ ነፍሱንም ሊያድን ሄደ። በይሁዳም ወዳለው ወደ ቤርሳቤ መጥቶ ብላቴናውን በዚያ ተወ። እርሱም አንድ ቀን የሚያህል መንገድ በምድረ በዳ ሄደ። መጥቶም ከክትክታ ዛፍ በታች ተቀመጠና ይበቃኛል፣ አሁንም አቤቱ እኔ ከአባቶቼ አልበልጥምና ነፍሴን ውሰድ ብሎ እንዲሞት ለመነ። በክትክታውም ዛፍ በታች ተጋድሞ እንቅልፍም አንቀላፋም። እነሆ መልአክ ዳሰሰውና ተነስተ ብላ አለው። ሲመለከትም እነሆ በራሱ አጠገብ የተጋገረ እንጎቻ በማሰሮ ውሃ አገኘ። በላም ጠጣም፣ ተመልሶም ተኛ። የእግዚአብሔር መልአክ ደግሞ ሁለተኛ ጊዜ መጥቶ ዳሰሰውና የምትሄድበት መንገድ ሩቅ ነውና ተነስተ ብላ አለው። ተነስቶም በላ ጠጣም። በዚያም ምግብ ኃይል እስከ እግዚአብሔር ተራራ እስከ ኮሬብ ድረስ 40 ቀንና 40 ሌሊት ሄደ። እዚያም ወዳለ ዋሻ መጣ፣ በዚያም አደረ። እነሆም ኤልያስ ሆይ በዚህ ምን ታደርጋለህ የሚል የእግዚአብሔር ቃል ወደ እርሱ መጣ። እርሱም ለሰራዊት አምላክ ለእግዚአብሔር እጅግ ቀንቻለሁ፣ የእስራኤል ልጆች ቃል ኪዳንህን ትተዋልና መሠዊያዎችንም አፍርሰዋልና ነቢያትንም በሰይፍ ገድለዋልና እኔም ብቻዬን ቀርቻለሁ፣ ነፍሴንም ሊወስዷት ይሻሉ አለ። እርሱም ውጣ፣ በተራራው ላይ በእግዚአብሔር ፊት ቁም አለ። እነሆም እግዚአብሔር አለፈ። በእግዚአብሔር ፊት ትልቅና ብርቱ ንፋስ ተራሮችን ሰነጠቀ፣ አለቶችንም ሰባበረ። እግዚአብሔር ግን በንፋስ ውስጥ አልነበረም። ከንፋሱም በኋላ የምድር መናወጥ ሆነ። እግዚአብሔር ግን በምድር መናወጥ ውስጥ አልነበረም። ከምድር መናወጥ በኋላ እሳት ሆነ። እግዚአብሔር ግን በእሳት ውስጥ አልነበረም። ከእሳቱም በኋላ ትንሽ የዝምታ ድምፅ ሆነ። ኤልያስም ያን በሰማ ጊዜ ፊቱን በመጎናጸፊያ ሸፈነ፣ ወጥቶም በዋሻው ደጃፍ ቆመ። ኤልያስ ሆይ በዚህ ምን ታደርጋለህ የሚል ድምፅ ወደ እርሱ መጣ። እርሱም ለሰራዊት አምላክ ለእግዚአብሔር እጅግ ቀንቻለሁ፣ የእስራኤል ልጆች ቃል ኪዳንህን ትተዋልና መሠዊያዎችንም አፍርሰዋል፣ ነቢያትንም በሰይፍ ገድለዋል፣ እኔም ብቻዬን ቀርቻለሁ፣ ነፍሴን ሊወስዷት ይሻሉ አለ። እግዚአብሔርም አለው፣ ሂድ በመጣህበት መንገድ በምድረ በዳ ወደ ደማስቆ ተመለስ። እግዚአብሔር የዘላለም አምላክ ሆይ እናመሰግናሃለን። ዛሬ እግዚአብሔር አምላኬ ሆይ ሕያው በሆንከው በአንተ ፊት አለን። ሕያው የሆነውን ቃልህን ከፍተናል። ቃልህ በዘመናት ሁሉ ይናገራል። የሚናገረው ቃል እግዚአብሔር አምላክ ሆይ ዛሬ በዚህ ስፍራ ያለነውን በሩቅ በቅርብ ቢሆን እግዚአብሔር መናገር ታውቃለህና ዛሬ በቃልህ እንድትናገረን እኔ ለራሴ ጸልያለሁ፣ ባንተ ፊት ለወንድሞቼ ለእህቶቼ ጸልያለሁኝ። እግዚአብሔር ዛሬ ለልባችን ተናገረን፣ አሜን ተናገረን። መናገር ታውቅበታለህ እግዚአብሔር፣ አንተ ተናገረን። እግዚአብሔር የዘላለም አምላክ ሆይ አልሰማ ላለ ጆሮ በአባትነት ድምፅህ በፍቅር አባብለህ መናገር አንተ ታውቃለህ። እግዚአብሔር ተናገረን፣ አሜን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። ቁጭ ትላላችሁ። እግዚአብሔር የተባረከ ይሁን። ዛሬ ላነበብነው ክፍል የሰጠሁት ርዕስ እግዚአብሔር የጀመረውን ሳይጨርስ አይወስድህም፣ እግዚአብሔር የጀመረውን ሳይጨርስ አይወስድሽም፣ እግዚአብሔር በአንተ የጀመረውን ስራ ሳይጨርስ አይወስድህም፣ እግዚአብሔር በአንቺ ህይወት የጀመረውን ስራ ሳይጨርስሽ አይወስድም በእርግጠኝነት። እግዚአብሔር የተባረከ ይሁን። እግዚአብሔር ይሄንን በተለይ ነቢዩ ኤልያስ
አጠራሩን ስንመለከት በጣም የሚገርም ነገር ነው። ስለርሱ ዲቴል የሚናገር የለንም። ከየት ቦታ እንደሆነ ብቻ ጥቂት ነገር ይናገርና ከዛ በኋላ ቀጥታ የእግዚአብሔር ሲናገረው የእግዚአብሔርን ድምጽ ሲሰማ እንመለከታለን በምዕራፍ 17 ላይ እና ከዛ በኋላ እግዚአብሔር እስራኤሎችን ወደ ተስፋይቱ ምድር ከመግባታቸው በፊት እግዚአብሔር አምላክ በዘዳግም ምዕራፍ 11 ከቁጥር 16 እስከ 17 ጣዖትን ቢያመልኩ ሰማያት እንደሚዘጉ እግዚአብሔር በሙሴ በዘዳግም ምዕራፍ 11 ከቁጥር 16 17 ላይ ተናግሯቸው ነበረ። ስለዚህ ንጉሱ ጣዖት የምታመልክ ሴት ከሷ ጋር ትዳር ፈጥሮ ራሱን ስቶ ህዝቡንም ስላሳተ እግዚአብሔር ነብዩ ኤልያስን በጠራው ጊዜ ቀጥታ ሰማያት እንደሚዘጉ እግዚአብሔር ተናገረው። ከዛም በኋላ በዚህ በአንድ አመት ከስድስት ወር በሚሆን በዛ ዝናብ በማይኖር ጊዜ እግዚአብሔር ይህንን ሰው የሚያስፈልገውን ነገር ፕሮቫይድ አደርግ ነበረ። እግዚአብሔር ከጠራ ለነፍስም ለስጋ የሚያስፈልገውን ነገር ፕሮቫይድ የሚያመልክ ሕያው እግዚአብሔር ነው። ከዛም በኋላ ኤልያስ ተነስቶ ወደ አንድ ስፍራ ሄደ። በዛ ባዘጋጀብለት ስፍራ የተጎሰነ ስፍራ አስቀመጠው። ከዛ በኋላ እግዚአብሔር ከአንድ ስፍራ ሲያንቀሳቅስ ታይም አለው። ያ እግዚአብሔር ጊዜ ሲያልቅ እግዚአብሔር ደግሞ ሌላን ስፍራ ያዘጋጃል። ለምን? የሚሰራ ስራ ስላለ። ስለዚህ ወደ አንዲት ባልቴት ቤት ወስዶት በዛ ስፍራ ይህንን ሰው ሲመግበው እንመለከታለን። ምንም በሌላት ነገር ጥቂት ዱቄትና ጥቂት ዘይት ነበረ። ያንን ባርኮ የረሃብ ዘመን እስከሚያልቅ ድረስ ከዛ ሴትዮ ቤት ምንም ምግብ አልጠፋም። ያንን ምግብ እንዲባዛ ተአምር ያደረገው ኤልያስ ሳይሆን በኤልያስ ውስጥ አልፎ የሰራ የሰራዊት አምላክ እግዚአብሔር ነው። ክብር ሁሉ ለእግዚአብሔር ይሁን። ያንንም ምሽን እዛ ያለ ደግሞ የሴትየዋ ልጅ ታመመ፣ ሊሞት ደረሰ፣ ትንፋሽ አጣ። ወደ እግዚአብሔር ጮኸ፣ እረ የረዳች ልጅ ሊያልፍብኝ ነው፣ ሊሞት ነው አለ። እግዚአብሔር ያ እንደገና ደግሞ በተአምር የሴትየዋን ልጅ አስነሳላት። ከዛ በኋላ ምዕራፍ 18 ላይ ስንመለከት ደግሞ ይህ የእግዚአብሔር ሰው ደፋር የሆነ ነቢይ ነው። ከእግዚአብሔር የሰማውን በትክክል በገጽ በትክክል የሚናገር ማንንም የማይፈራ የሚፈራ እግዚአብሔር ብቻ ነው። ስለዚህ እግዚአብሔር ይህንን ሰው ቦልድ አድርጎ ነበረ ያቆመው። እግዚአብሔር የተባረከ ይሁን። እግዚአብሔር ከእኛ ጋር ካለ ማንም አያስፈራንም። ክብር ሁሉ ለእግዚአብሔር ይሁን። ስለዚህ ይህ የእግዚአብሔር ሰው በዛ የነበሩትን የባዕል አምልኮ የሚያመልኩትን በእግዚአብሔር ተወራርዶ 450 የሚሆኑ የባዕል ነቢያቶችን በእግዚአብሔር ተወራርዶ በእግዚአብሔር ፊት ሕይወታቸው እንዳለፈ የእግዚአብሔር ቃል ይነግረናል። አንድም ለወሬ ነጋሪ ሳይቀር 450 ካለኛ ማንም የለም ብለው አገሩን ሁሉ ትውልዱን ሁሉ በጣዖት አምልኮ ጠላት የሚጠቀምባቸውን ሰዎች ይህ የእግዚአብሔር ሰው በእግዚአብሔር ተወራርዶ ለወሬ ነጋሪት አላስቀረም። እዛው በመሰዊያ ተወራርዶ 450ውንም እንድታረዱ የእግዚአብሔር ቃል ይነግረናል። ከዛ በኋላ ዛሬ ላካፍላችሁ የምፈልገው እግዚአብሔር በነቢዩ ኤልሳ የሰራውን ሕይወት በሱ ሕይወት ያደረገውን ነገር ከእርሱ ሕይወት ምንድን ነው የምንማረው? ይህ ሰው ምዕራፍ 17 እና ምዕራፍ 18 እግዚአብሔር በድንቅና በተአምር የተጠቀመበት ሰው እቺ ኤልዛቤት የምትባል አጋንንት የሚጠቀምባት ሴት ራሷ አስታ ባለቤቷን ለአስታ ባለቤቷ ደግሞ ህዝቡን እንዲስት ያደረገ በዚህ ሴትዮ ዛቻ ኤልያስ ሲፈራ እንመለከታለን። ለምንድን ነው ኤልያስ የፈራው? እግዚአብሔር ሲጠቀምብን ኃይለኞች እንሆናለን፣
ደግሞ አንዳንድ ጊዜ እግዚአብሔር እንደፈለግነው እኛ ኦፕሬስ ስለማናደርገው ህይወት የእምነት ስለሆነ አንዳንዴ ከከፍታ ህይወት ወደ ዝቅታ በመውረድ ጽናትን እንማራለን ስለዚህ እቺ ሰው ስትዝትበት ለምን እንደሆነ ይፈራው ስለዚህ ከዚህ ጥቂት ነጥቦች አብረን ለመመልከት እግዚአብሔር ያስተምረናል በየያሰብኩትን ለኔ ተማርኩበትን ለእናንተም እግዚአብሔር ያስተምረናል በየ ጥቂት ነጥቦች አብረን እንመለከታለን በምዕራፍ 19 ላይ በእግዚአብሔር መንፈስ ደፋር የነበረው ነብዩ ኤልያስ ለምን በኤልዛቤል ዛቻ ፈራ እምነቱ በአንድ ጊዜ ለምን ወረደ ዛሬ ለኔና ለናንተ እግዚአብሔር የሚናገረን ብርቱ እግዚአብሔር ኃያል እግዚአብሔር ከሱ በላይ ማንም የሌለው ብርቱ የሰራዊት አምላክ እግዚአብሔር ከኛ ጋር ሆኖ ድንቁን ተአምር አይተን ለምን ድነ አንዳንድ ጊዜ ከላይ ወደ ታች ተንሸራተን እንደገና የምንፈራው አንደኛ ኤልያስ ለምን ፈራ ሰው ስለሆነ ሁሉን አዋቂ ስላልሆነ መማር ያለበት ነገር ስላለ ፈራ የማይፈራ እግዚአብሔር ብቻ ነው እኔ እናንተ በኃጢአት ከወደቅን በኋላ ሰልፍ ኮንፊደንስ ለሌለን አንዳንዴ በህይወት መፍራት ወደ ታች መውረድ አለ ነገር ግን እኛ ብንወርድ በዙፋኑ ላይ ያለ እግዚአብሔር እንደ ሰው አይተወንም ዛሬ በርግጠኛ ለዚህ ጉባኤ እግዚአብሔር መልእክት አለው ከቆማችሁበት ስፍራ የፈራችሁ ሰዎች ከቆማችሁበት ቦታ ከአለቱ ላይ ልትንሸራተቱ የምትጎተቱ ወንድሞች እህቶች ብትኖሩ ይህንን መልእክት ሁሉ ለምን ሰማ የሰራዊት አምላክ እግዚአብሔር በዙፋኑ ላይ አለ ስለዚህ በኤልዛቤል ውስጥ የሚሰራው የሰይጣን መንፈስ በቁጣ ተነሳ ሰይጣን ስራው ስለፈረሰ 450 የበዓል ነቢያቶች ከዛ ከተማ ስለተወገዱ እነሱ ሲወገዱ ሰማያት ተከፈተ ሰማያት ሲከፈት የእግዚአብሔር ክብር ሲመጣ ጠላት ዝም አይልም ስለዚህ ይቺ ሰው በዛቻ ስትነሳበት ይህ የእግዚአብሔር ሰው ወረደ ፈራ ፈርቶ ተነስቶ ነፍሱን ሊያድን ሄደ ይላል ምዕራፍ 19 ቁጥር 4 ላይ ነፍሱን ሊያድን ሄደ ይላል በፊት ለፊት የቆመ ሰው አሁን በፈተና ደግሞ ፈራ ለምን ሰው ስለሆነ ወገኖቼ ስትዝትበት ፈርቶ መጀመሪያ በምዕራፍ 17 እና 18 ይህ እግዚአብሔር ሰው የሚንቀሳቀሰው የእግዚአብሔርን ድምጽ እየሰማ ይንቀሳቀስ ነበር የእግዚአብሔር እጅ ከሱ ጋር ነበረች በፈራ ጊዜ ግን እግዚአብሔርን ሳያማክር የራሱን መንገድ ሄደ ስትዝትበት ፈርቶ እግዚአብሔርን ሳያማክር ሸሸ ዛሬ ማታ እግዚአብሔር የሚናገረን እግዚአብሔርን ሳናማክር ልንሸራተት ያለን ሰዎች ካለን እግዚአብሔርን ሳናማክር የራሳችንን መንገድ እየወጠንላለን እግዚአብሔር አቆሙ ይላል ጆሮ ያለው ይስማ ለምን የእግዚአብሔር ህዝብ ዋጋ የተከፈለበት ህዝብ ስለሆነ የእግዚአብሔር ህዝብ ተራ ህዝብ አይደለም ስለዚህ ሰይጣን መዋጋት ሰይጣን እግዚአብሔርን መዋጋት ስለማይችል መዋጋት የሚችለው ስጋ ለባሹን እኔና እናንተን ሰይጣን ይዋጋናል ነገር ግን እግዚአብሔር
ለማንም አሳልፎ ልጆቹን አይሰጥም። ወገኖቼ ፍርሃት በእግዚአብሔር ላይ ያለንን እምነት እንድንጠራጠር ያደርጋል። ፍርሃት በእግዚአብሔር ላይ ያለንን መደገፍ፣ በእግዚአብሔር ላይ ያለንን ማረፍ እንድንጠራጠር ያደርገናል። በዙሪያችን በመናውና በመንሰማው ልባችን ይወድቃል። ይህ የእግዚአብሔር ሰው ይቺ ኤሊዛቤል የተባለች የመናፍስት አሰራር የሚጠቀምባት ሴት ራሷ ስታ ባሏን ያሳተች ይቺ ሰው ይህንን የእግዚአብሔርን ሰው በዛቻ አስፈራራችሁ። እሷ አይደለችም በእሷ ጀርባ የሚሰራ አጋንንት። ወገኖቼ እግዚአብሔር በሕይወታችን የጀመረውን ትልቅ ሥራ እንዳናስተውል ጠላት እየዞረ ያስፈራራል። አንደኛ ጴጥሮስ ምዕራፍ 5 ላይ አነባለሁኝ። አንደኛ ጴጥሮስ ምዕራፍ 5 ላይ ቁጥር 8 ላይ እንደዚህ ይላል፣ በመጠን ኑሩ፣ ንቁም፣ ባላጋራችሁ ዲያብሎስ የሚጠውን ፈልጎ እንደሚያገሳ አንበሳ ይዞራልና በዓለም ያሉት ወንድሞቻችሁ ያንን መከራ በሙሉ እንዲቀበሉ እያወቃችሁ በእምነት ጸንታችሁ ተቃወሙት። በክርስቶስ ኢየሱስ ወደ ዘላለም ክብሩ የጠራችሁ የጸጋ ሁሉ አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል፣ ያጸናችሁማል፣ ያበረታችሁማል። ለእርሱ ክብርና ኃይል እስከ ዘላለም ድረስ ይሁን። አሜን እንበል እስቲ። አረ አሜን እንበል። ክብር ሁሉ ለእግዚአብሔር ይሁን። ስለዚህ ወገኖቼ ይህ የእግዚአብሔር ሰው ከነበረበት ከፍታ ወረደ። ስለፈራ እናስተውል። ዛሬ ማታ ውጊያችን ከደምና ከስጋ ጋር አይደለም። ስለዚህ ልናስተውል ይገባናል። ስለዚህ ነቢዩ ለምን ፈራ? ሰው ስለሆነ። ዛሬ የፈራንበት ነገር ቢኖር ወገኖቼ በእግዚአብሔር ፊት እንወድቃለን። እግዚአብሔር ካለንበት ነገራችን ላይ ከፈራንበት ነገራችን ላይ እግዚአብሔር ለትልቅ ለከበረ ዓላማ እየፈለገን እያለን በሁለት ልብ እንዲህ የምናመነታ ሰዎች ካለን እግዚአብሔር በክንዶቹ ደግፎ ያቆመናል። አሜን እንላለን። ሁለተኛ የምንመለከተው ይህ ሰው ስፈራ ካለበት ስፍራ ተነስቶ ሄደ። ሁለተኛ ለመሞት ጸለየ። እዚሁ አንደኛ ነገሥት ምዕራፍ 19 ቁጥር 4 ላይ ምን ይላል? አንድ ቀን የሚያህል መንገድ በምድረ በዳ ሄደ። መጥቶም ከክትክታው ዛፍ በታች ተቀመጠና ይበቃኛል፣ አሁንም አቤቱ እኔ ከአባቶች አልበልጥም፣ ነፍሴን ውሰድ ብሎ እንዲሞት ለመነ ይላል። ወገኖቼ አንዳንድ ጊዜ ተስፋ ስንቆርጥ እግዚአብሔር ለረጅም ያየልንን ነገር እንዳናይ በእኛ አስተሳሰብ በትንሹ አእምሯችን በሰማነው ነገር በምናየው ነገር ወርደን እግዚአብሔር ለትልቅ ክብር ዓላማ እየፈለገን ሞታችንን የምንሻ አለን። እግዚአብሔር በዘመናችን ሥራውን ሳይፈጽም አንሞትም። አሜን እንላለን። እግዚአብሔር በእኔና በእናንተ ሕይወት የጀመረውን ያስጀመረ እግዚአብሔር ራሱ በቃ ሲል ይጠቀልለዋል። ስለዚህ ተስፋ የቆረጠ ሰው ጸሎት ይበቃኛል፣ አሰናብተኝ፣ አገልግሎቴ ይብቃኝ፣ ከአባቶች አልበልጥም፣ ነፍሴን ውሰድ ብሎ ለሞት ለመነ። እግዚአብሔር በቃ ካላለ የለመነውን ነገር እግዚአብሔር አይመልስም። እግዚአብሔር ሰው አይደለም። እኔ ደክሜ ውሰደኝ ብል እግዚአብሔር ካልፈቀደ፣ የዚህ ሰው ቀን ካልደረሰ፣ የእናንተ ቀን ካልደረሰ የለመነውን ሁሉ ልመና እግዚአብሔር አይሰማም። እግዚአብሔር የሚሰማው ራሱን ሊያከብር እኛንም ደግሞ ምስክር ሊያደርገን ለራሱ ክብር የሚያመጣን የጸሎት መልስን ይሰጠናል እንጂ የለመነውን ነገር ሁሉ ቢመልስልን
እኛ እሱ የበላይ ሆነን ማለት ነው አይደለም አይደለም ስለዚህ ወገኖቼ ነብዩ ሲጸልይ ሰምቶ ብዙ ድንቅና ታምር አድርጎለታል በነቢያት ፊት ሲወራረድ እግዚአብሔር ቦልድ አድርጎ በአራት መቶ ሀምሳ ነቢያቶች ፊት የበዓል ነቢያቶችን ፊት እግዚአብሔር ድል የሰጠው አሁን ግን ልሙት ሲል አትሞትም ነው ያለው እስቲ አልሞትም እግዚአብሔር ስራውን ሳይጨርስ በሉ ኧረ እስቲ በሉት እስቲ ኧረ በሉት በደንብ እግዚአብሔር የተባረከውን ስለዚህ ነቢዩ ሲጸልይ እግዚአብሔር ሰምቶ ድንቅና ታምር አደረገለት ልሙት ብሎ የጸለየውን ጸሎት ያልመለሰለት እግዚአብሔር የሚከብርበት ጸሎት ስላልሆነ እግዚአብሔር ዝም አለው እግዚአብሔር የተባረከውን በመንፈሴ ሴንስ ማደርገው ብዙ ሰዎች በቃ እንደ ሰው በገባን ነገር ብቻ የእግዚአብሔር ሐሳብና ፍቃድ ብሽ ብሎብን የምንለምነው ብዙ ልመና ያለ ይመስለኛል እግዚአብሔር እየተናገረ ነው እግዚአብሔር እኛ ብሽ ያለብንን እግዚአብሔር ዝም ይላል ለምን የብርሃን አምላክ ነው ብርሃን ብልጭ ያደርጋል ወገኖቼ ለእናንተ የማስባትን ሐሳብ ነው ያውቃለሁ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም ትንቢተ ኤርምያስ ምዕራፍ 29 ቁጥር 11 ላይ ወገኖቼ ፍርሃት የትላንቱን ጌታ ያደረገልን ነገር ያስረሳል የነገን ደግሞ ተስፋን ዳናይ ያጨልምብናል በዛሬ ምን ሆናለው በሚል እንጨነቃለን ነገር ግን እግዚአብሔር የሚያስጨንቃችሁትን በኔ ላይ ጣሎ ያለ እግዚአብሔር ከህዝቡ ጋር አለ አሜን እንላለን አሜን እንላለን አሜን እንላለን ፍርሃት የትላንቱን ጌታ ያደረገልንን ያስረሳል የነገን ደግሞ እንዳናይ በሽ ያረቀን በዛሬ ምን ሆን ብለን እንጨነቅ ይሆናል እግዚአብሔር በዙፋኑ ላይ አለ አሜን እንላለን ወገኖቼ እግዚአብሔር ግን ትናንትናም ዛሬም የነገውን ደግሞም ዘላለምን በእጁ የያዘ ባለስልጣን እግዚአብሔር ነው ክብር ሁሉ ለእግዚአብሔር ኦኬ መዝሙረ ዳዊት 46 ላይ እንሂድ በቅንፍ 46 መዝሙረ ዳዊት 46 ላይ እንሄዳለን መዝሙረ ዳዊት በቅንፍ 46 መዝሙረ ዳዊት በቅንፍ 46 ከቁጥር 10 እስከ 11 እረፉንም አምላክ እንደሆንኩ ወቁ በሐዛብ ዘንድ ከፍ ከፍ እላለሁ በምድር ላይ ከፍ ከፍ እላለሁ የሠራው ጌታ ከኛ ጋር ነው ያዕቆብ አምላክ መጠጊያችን ነው እግዚአብሔር መጠጊያችን ነው በሉስቲ አረ ድምጻችሁ ወደም ባይሰማም እግዚአብሔር መጠጊያችን ነው ክብር ሁሉ ለእግዚአብሔር ይሁን እኔና እናንተ የቆምንበት ነገር ሼክ ቢሆን በዓለቱ በክርስቶስ ኢየሱስ ሞትና ትንሣኤ በደሙ ላይ የተመሰረተች ቤተክርስቲያን በደም የተዋጀ ህዝብ በእግዚአብሔር ጸጋ ይቆማል ይቆማል ስለዚህ ወገኖቼ ነብዩ በቃ ልሙት ብሎ ጸለየ ነገር ግን እግዚአብሔር አልመለሰለትም አቤት አንዳንድ ጊዜ አሁን በዚህ ጉባኤ መካከለ ያለን ብዙ ጸሎት ጸለን አልመለስ ብሎን ምናግሮ መርም ሰዎች ካለን እግዚአብሔር አዋቂ ነው አሜን በሉስ እግዚአብሔር አዋቂ ነው ለኔ አዋቂ ነው ለናንተ አዋቂ ነው ለትልቁ ለትንሹ እግዚአብሔር አዋቂ ነው ሶስተኛ የተመለከተው አንደኛ ሰው ስለሆነ ፈራ ሁለተኛ ከመፍራቱ የተነሳ ለመሞት ጸለየ ሶስተኛ በዚህ ውስጥ ሁሉ ሸሽቶ ሄደ ለመሞት ጸለየ እግዚአብሔር ግን አይኖቹ በዚህ በነብዩ ላይ ስለሆነ ስራውን ያስጀመረው እግዚአብሔር ከርሱ ጋር ስለሆነ ስራው ስላላለቀ የተጀመረው ስራ እንዳልቅ ተተኪ ነብይ ተተክቶ እርሱ ደግሞ ቦታውን ለቆ እንዲሄድ
እግዚአብሔር ገና የቀጠረለቀን ስላላለቀ ሶስተኛ የእግዚአብሔር ጉብኝት ለኤልያስ ፈላጊ አባት መልአኩን ልኮ ከተኛበት ስፍራ ቀሰቀሰው። በቃ ይምሎ በተኛበት ስፍራ እግዚአብሔር ቀሰቀሰው። ሰው አይቶ ሊተች ይችላል። ሰው አይቶ ኢግኖር ሊያደርግ ይችላል። እግዚአብሔር ግን ሰው አይደለም። ሰው አይደለም ወገኖቼ። ይህ ሰው ባለበት ስፍራ በክትክታ ዛፍ ስር በተኛበት ልሙት ብሎ በጸለየበት ስፍራ በራሱ አጠገብ የተጋገረ እንጎቻና በማሰሮ አገኘ። የደከመውን ይህንን ነቢይ ስጋውን ሊያበረታ መንፈሱን ሊያበረታ ወደ ቀድሞ አገልግሎቱ ሊመልሰው እግዚአብሔር ለነፍሱም ለስጋው ድምፅን አሰማው። ተመገበ። ከዛ በኋላ 40 ቀን 40 ሌሊት እንደሄደ የእግዚአብሔር ቃል ይናገራል። ወገኖቼ ከኤልዛቤል ተሸሽጎ በክትክታ ስር ሊሞት ይህ የእግዚአብሔር ሰው አይሞትም፣ አይሞትም። ወገኖቼ ከሰው አድራሻችን ቢሰወር ከእግዚአብሔር ግን አይሰወርም፣ አይሰወርም። ምናልባት ዛሬ ከሰዎች ጋር ባላችሁ ነገር እግዚአብሔር እየተናገራችሁ እግዚአብሔር በሰዎች ሊናገራችሁ እየፈለገ ምናልባት የስልክ አድራሻ የለወጠ ሰው ካለ ኢሜል የለወጠ ኮሚኒኬት የምታደርጉበትን ነገር ሁሉ ብትቀይሩ ከሰው ነው እንጂ ከሰራዊት አምላክ እግዚአብሔር አድራሻችን አይሰወርም። አሜን እንላለን፣ አሜን እንላለን። አይሰወርም፣ አይሰወርም። ወገኖቼ ሞት የተመኘውን ነቢዩን ድምፅ አሰማው። በተጨማሪ ለደከመው ሥጋ በመልአክ ምግብ አቀረበለት። እግዚአብሔር ይጠነቀቃል፣ እግዚአብሔር ይጠነቀቃል። መድረሻው ጋር ስላልደረሰ በዚህ ምን ታደርጋለህ አለው፣ ምን ታደርጋለህ አለው። ዛሬ የጌታ መንፈስ የሚናገረው እግዚአብሔር ባላስቀመጠን ስፍራ የተቀመጥን ሰዎች አድራሻ ሰውረን የተሰወርንና ተቀምጠን ያለን ሰዎች ብንሆን እግዚአብሔር በዚህ ሰዓት ድምፁን ያሰማል፣ ድምፁን ያሰማል። ወገኖቼ ፍርሃት የእግዚአብሔርን ድምፅ ቶሎ እንዳንሰማ ይሸፍንብናል። እግዚአብሔር ደጋግሞ በዚህ ምዕራፍ 19 ላይ ኤልያስ ሆይ በዚህ ምን ታደርጋለህ የሚል ድምፅ ደጋግሞ ሲናገረው እንሰማለን። ወገኖቼ አንዳንድ ነገር ከወረድንበት እግዚአብሔር ደጋግሞ ይናገረናል፣ ቶሎ አንሰማም። እግዚአብሔር ይናገረን አይተወንም እስከሚጨርስ ድረስ። እስቲ አይተወንም በሉ። ዛሬ እኮ መልእክት አለው እግዚአብሔር፣ ዛሬ መልእክት አለው። ካስቀመጠን ከክብሩ ስፍራ እንዲህ ልንሸራተት እንዲህ በውስጥ ሀሳብ የምንጎተት ሰዎችን እግዚአብሔር የምህረት እጆቹን ዘርግቶ ወደሚፈልገው ስፍራ ይመልሰናል። አሜን፣ ሃሌሉያ። ወገኖቼ እግዚአብሔር ወደ አገልግሎቱ አባብሎ መለሰው። በመጨረሻ ላይ ኤልያስ ሆይ በዚህ በተለያየ ድምፅ ተናገረው፣ አልገባ አለው። በመጨረሻ በዝምታ ውስጥ እግዚአብሔር ድምፁን አሰማው። ኤልያስ ሆይ በዚህ ምን ታደርጋለህ የሚል ድምፅ መጣ፣ መጣ፣ መጣ። ፈርተን ነገር ሁሉ ድብልቅ ባለብን ጊዜ በፈራንበት ስፍራ ላይ ስምሽን ጠርቶ በዚህ ምን ታደርጊያለሽ ይላል እግዚአብሔር። ያንም ባደርግ ኖሮ እግዚአብሔር ዛሬ በእናንተ ፊት እኔ መቆም አልችልም ነበረ፣ እናንተም እስከ ዛሬ ድረስ እግዚአብሔር ረድቷችሁ በዚህ ባልደረሳችሁ ነበረ። እግዚአብሔር ሰው አይደለም፣ አይረሳም። አሜን እንላለን። ወገኖቼ ድምፁን አሰማው። ከዛ በኋላ ይህ ሰው የጀመረው ስራ መከናወን ነበረበት። የሚሾሙ ሰዎች ነበሩ፣ የሚሾሙ ሰዎች ነበሩ፣ የሚሾሙ ሰዎች ነበሩ። እንደገና የሚተካ ነቢይ ነበረ መጠራት የነበረበት። ስለዚህ በቃ በውጥን የተጀመረውን ነገር ተዝረክርኮ የእግዚአብሔር ስራ አይቀርም፣
አሜን በሉ እስቲ። በዘመናችሁ እግዚአብሔር ጸጋ ሰጥቷችሁ በመታገለግሉበት ስፍራ ይወሰልፋለሁ። ለምን? በወደቀ ዓለም ውስጥ ለምንኖር በዓለም ስላለን። ነገር ግን በዚህ ውስጥ ሁሉ እግዚአብሔር ለራሴ ፍቃድ አሳልፎ አይሰጠኝም አይሰጠኝም አይሰጣችሁም። ስለዚህ ይህ የእግዚአብሔር ሰው ከዛ በኋላ ብቻዬን ብሎ ላደረገው ሮሮ ጉልበታቸውን በዓል ያላንበረከኩ ሁሉ በአፋቸውም ያልሳሙትን ሁሉ 7000 ሰዎች እኔ አስቀራለሁ አለው። ብቻዬን ቀረው ሲል አረ እግዚአብሔር ሰው አለው 7000 ሃሌሉያ ያረከሱ ለእግዚአብሔር የተሰጡ ነቢያቶች አሉኝ በከተማ ውስጥ አለው። እግዚአብሔር ሰው አለው እግዚአብሔር ሰው አለው። እኔ ራሴን ብቻ አይቼ ስዝል እግዚአብሔር አይን ይከፍታል ለእናንተ አይን ይከፍታል። ለምን? እግዚአብሔር የሰው መካን አይደለም የአገልጋይ መካን አይደለም። እግዚአብሔር በዘመናት ሁሉ በቤት ውስጥ ልጆች አሉት። ክብር ሁሉ ለእግዚአብሔር ይሁን። ስለዚህ የእግዚአብሔር ጉብኝት ኤልያስን ካለበት ስፍራ መልሶ አቆመው። ዛሬ ማታ እግዚአብሔር ለሚፈልጋችሁ ስፍራ ላይ ድምፁን አሰምቶ ይሄ ኮንፈርሜሽን ነው ማረጋገጫ ነው ይመልሳችኋል። አሜን እንላለን። እሺ አራተኛ ከመልእክቱ ምን እንማራለን? ለተጠራንበት ክብር ህይወት አራተኛ ከመልእክቱ ምን እንማራለን? ለተጠራንበት ክብር ህይወት እና ለተሰጠን የጸጋ አገልግሎት ደስታ አለው። ጌታ የተባረከ። ደስታ አለው፣ መከራ አለው፣ ስደት አለው። እሺ ምን እንታገስ? እንጽና? እኛ ዝቅ እንበል፣ እግዚአብሔር ከፍ ይበል። አሜን እንላለን። ስለዚህ ለተጠራንበት ክብር ህይወትና ለተሰጠን የጸጋ አገልግሎት ደስታ አለው፣ መከራ አለው፣ ስደት አለበት አለበት አለበት። የእግዚአብሔር ቃል እንደሚናገረው ስለ ጽድቅ የሚሰደዱ ብፁዓን ናቸው፣ መንግሥተ ሰማያት የእነርሱ ናትና። ሲነቅፏችሁና ሲያሳድዷችሁ በእኔ ምክንያት ክፉን ሁሉ በውሸት ሲናገሩባችሁ ብፁዓን ናችሁ የተባረካችሁ ናችሁ ይላል ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ከቁጥር 10 እስከ 12። ሌላው በፈተናው ስናልፍ ለውድቀት ሳይሆን ህይወትን ይቀድሳል ይቀድሳል። ምክንያቱም እግዚአብሔር ሰው ስላልሆነ ጥሎ አያልፍም። እግዚአብሔር ቀጥቶም ቢሆን አጽናንቶም ቢሆን መክሮም ቢሆን ሰብሮም ቢሆን ያቅበታል። ፊክስ ማድረግ ያውቅበታል፣ አዋቂ ነው። ወገኖቼ በፈተናው ስናልፍ ለውድቀት ሳይሆን ህይወትን ይቀድሳል። የእግዚአብሔር ቃል እንደሚናገረው በዚህ እጅግ ደስ ይላቸዋል። ነገር ግን በእሳት ምንም ቢፈተን ከሚጠፋው ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋና ለክብር ለውዳሴ የሚገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል ይላል አንደኛ ጴጥሮስ ምዕራፍ አንደኛ ጴጥሮስ ምዕራፍ 1 ከ6 እስከ 7 ላይ። አማኝ ክርስቲያን ቢደክም እግዚአብሔር አይደክምም፣ የእግዚአብሔር ፍቅር አይለወጥም አይለወጥም። እስቲ የእግዚአብሔር ፍቅር አይለወጥም በሉ ወገኖች። ሰው ትዕግስት ቢያጣ የእግዚአብሔር ትዕግስቱ እጅግ ሰፊ ነው። የሰው ቃል ሊገልጸው አይችልም አይችልም። ወገኖቼ ሰው ሁሉ ነገሩ ባለቀ ጊዜ እግዚአብሔር አይቶ ዝም ብሎ አይጥልም። አላወክንምን? አልሰማህንም? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካም ኃይልን ይሰጣል፣ ጉልበት ለሌለውም ብርታት ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝትን ፈጽመው ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ አይታክቱም። እግዚአብሔር
በዝቅታ ውስጥ ቀድሶን ድምፁን አሰምቶ እግዚአብሔር በፈራንበት ነገራችን ላይ ከሁኔታዎች ሁሉ በላይ እግዚአብሔር ያስቀዳል። ቤተ ክርስቲያንን በዘመናት ሁሉ እግዚአብሔር ድምፁን እያሰማት በምትፈራበት በሚገዳደሯት ላይ እግዚአብሔር ድምፁን እያሰማ እዚህ አድረሷታል። ስለዚህ እግዚአብሔር ከሁኔታዎች ሁሉ በላይ በምናልፍበት ነገር ሁሉ እግዚአብሔር አብሮን አለ። እስቲ እግዚአብሔር አብሮን አለ በሉ። አረ እግዚአብሔር አለ በሉ። ጌታ የተባረከ። ስለዚህ እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ፣ እንደ ነስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ። ስለዚህ የደከምንበት ነገር ቢኖር፣ ልባችን ወዲያና ወዲህ የሚዋልልበት ነገር ቢኖር እግዚአብሔር ድምፁን ሲያሰማ ማለዳ ላይ አይታችሁ እንደሆነ ጎህ ሲቀድ ፀሐይ ብልጭ ሲል ጨለማ ዶሚኔት ይሆንና ፀሐይዋ ብልጭ ስትል ብርሃን ይሆናል። እግዚአብሔር ነገር በጨለመብን ነገር፣ ባልተረዳነው ነገር፣ በምናጉረመርመው ነገር ላይ ወደኋላ ወደኋላ የሚጎትተን ነገር ለራስ ምክንያት እየሰጠን በጠላትና በስጋችን ድካም ወዲያና ወዲህ የምንለውን ሰዎች እግዚአብሔር ድምፁን ሲያሰማ ጌታ የተባለ ጎርፍ ሲመጣ ይዞት እንደሚቆሻሽን ጥርግ አድርጎ ይዞ እንደሚሄድ እግዚአብሔር ከኛ ላይ ያለውን ነገር ሁሉ ይዞት ይሄዳል። ክብር ሁሉ ለእግዚአብሔር ይሁን። ስለዚህ እግዚአብሔር ነቢዩን በስጋውን በመንፈሱ መግቦ አበረታው። ከሸለቆ ሕይወት ወደ ከፍታ በብዙ ትዕግስቱ ታግሶ በክብር አገልግሎቱን እንዲጨርስ አደረገው። ከክትክታ በታች ልሙት ብሎ ተስፋ የቆረጠውን ሃሌሉያ በእሳት ስረገላ ተነጠቀ። ክብር ሁሉ ለእግዚአብሔር ይሁን። ሁለተኛ ነገሥት ምዕራፍ 2 ቁጥር 11 ላይ እንዲህ ይላል ሲሄዱም እያዘገሙም ሲጫወቱ እነሆ የእሳት ስረገላና የእሳት ፈረሶች በመካከላቸው ገብተው ከፈሏቸው። ኤልያስም በአውሎ ንፋስ ወደ ሰማይ ወጣ። ሃሌሉያ። ፍጻሜው በክብር ሆነ። ፍጻሜው በእሳት ስረገላ መወሰድ ሆነ። በክትክታ ስር እሞታለሁ ብሎ ተስፋ የቆረጠውን ነቢይ እግዚአብሔር ታግሶ ድምፁን አሰምቶት መጨረሻ ይሄ አይደለም አለ። ወገኖቼ ዛሬ የምናልፍባቸው የተለያዩ ችግሮች ቢኖሩ መጨረሻችን ይሄ አይደለም። መጨረሻ አይደለም በሉ እስቲ። አረ በሉ በደንብ ድምፃቸው አይሰማም። መጨረሻ አይደለም። መጨረሻ ነው ብሎ በጆሮ ላይ የሚደውል ካለ ይኸው ዛሬ ማታ ነቢዩን የረዳ የሰራዊት አምላክ እግዚአብሔር ፍጻሜው መነጠቅ ሆነ። ዛሬ ለእኔና ለእናንተም በጌታ ጸጋ ቆመን በምናልፍበት ይህንን ሩጫ እስከምንጨርስ ድረስ እግዚአብሔር የሰጠንን ክቡር ሕይወት፣ እግዚአብሔር የሰጠንን ክቡር የሆነ የጸጋ አገልግሎት እግዚአብሔር በክብር ያስጨርሰናል። ፍጻሜያችን የክብር እንጂ የውርደት አይሆንም። ፍጻሜያችን በከተማችን ላይ መሳለቂያ አንሆንም። ትውልድ መሳለቂያ አይሆንም። የሰራዊት አምላክ እግዚአብሔር ቤቱንና ሕዝቡን ያከብራል። አሜን እንላለን። የሰራዊት አምላክ እግዚአብሔር ቤቱን በደሙ የዋጃትን ቤቱን በደሙ የዋጀ የቀደሰውን ሕዝብ እግዚአብሔር በከተማው ላይ በከፍታ ያስኬዳል። የእግዚአብሔር ሕዝብ በከተማው ላይ አምላኩን እግዚአብሔርን በጸጋው ያከብራል። አሜን እንላለን። በጣም ውስጤ እየጮኸ ነው። እግዚአብሔር በቤቱ ላይ ጉብኝት ያደርጋል። አሜን እንላለን። ቤቱን እንደገና ያድሳል። የወደቁትን እግዚአብሔር ያነሳል። ስለዚህ ወገኖቼ ፍጻሜያችን የክብር ነው። አሜን እንላለን።
ጌታ እስከሚመጣ ድረስ አንድ ቀን ተጠርቼ ነው ብሄድ እናንተ ንብረታችሁ ትንጫጫም። ስለዚህ እግዚአብሔር በክብር ይተቀልለናል። በዚህ ቦታ ተዘምሮልን እንሄዳለን። አሜን እንላለን። አሜን በሉ። ተዘምሮልን በክብር እንሄዳለን። በክብር የክርስቶስ ወንጌል ተሰብኮ እንሄዳለን። ያ ደግሞ ባይሆን ጌታ ቢመጣ ደግሞ እንነጠቃለን። ፒው ዛሬ የሚያስፈራ ነገር ቢኖር ሰው ስለሆነ እንፈራለን። የጠራን እግዚአብሔር ከኛ ጋር አለ። አሜን እንላለን። በሁለት ልብ ለምናመነ ተሰወሽ ካለን የሚደግፍ እግዚአብሔር ዛሬ ድምጹን ያሰማል። እግዚአብሔር ረሳኝ የምንል ሰዎች ካለን አረ እግዚአብሔር አይረሳም። እግዚአብሔር በእናንተ ውስጥ ያስቀመጠው በጣም ሰው ማይሰጠው የሰው ችሎታ ማይሰራው ክብር ሆነ የእግዚአብሔር የጸጋ ስጦታ እግዚአብሔር ያከብርበታል በውስጣችሁ ባለው ጸጋ። አሜን በሉ። በውስጣችሁ ባለው የከበረ ጸጋ ጸጋችሁን ሊያቀል ራሳችሁንም በቃ ምንም ተስፋ እንደሌለው ነገር ሊያሳይ ዙራችሁን የሚዞረው በጌታ በኢየሱስ ክርስቶስም አፉ ይጎበኛ አፉ ይዘጋል። አሜን እንላለን። ሰባሪ እግዚአብሔር ቀድሞ ይሰብራል። አሜን እንላለን። ሰባሪ እግዚአብሔር ይሰብራል። ጌታ የተባረከ ይሁን። ስለዚህ ሰማያት ተዘጉ። ነቢያቶቹ ከተማውን ሁሉ አዚምና ድንዛዜ ጣሉት። የበዓል ነቢያቶችን እነሱ ከሞቱ በኋላ ሃሌሉያ እግዚአብሔር ጉብኝት ሲያደርግ ጠላት በንዴት ተነሳ። እኔ ልዋጋ ይችላል፣ ነገር ግን የሰራዊት አምላክ እግዚአብሔር እሱ በዙፋኑ ላይ አለ። ማን ነው የሚዋጋው? ክብር ሁሉ ለእግዚአብሔር ይሁን። በቃ ዛሬ መልእክት ይሄ ነው። እግዚአብሔር ትውልዱ የጀመረውን ጉዞ እግዚአብሔር ያስጨርሳል። አሜን እንላለን። በሁለት ልብ የምናመን ተሰውሽ ካለን በሆነ ነገር ልክ ነቢዩ ደና በቃ በከፍታ እግዚአብሔር እየተጠቀመበት እያለ ጠላት የሟርተኛው ድምፅ መጣ፣ አስፈራራው፣ ፈራ። ግን እግዚአብሔር ባለበት ፈልጎ አገኘ። ዛሬ ማታ እግዚአብሔር ባለንበት ፈልጎ ያገኘናል። በቃ ይሄ ነው መልእክቱ። በቃ የተጀመረው ስራ ያልቃል። በክብር ያልቃል። ጉብኝት ይመጣል። በቃ እግዚአብሔር ባስቀመጣችሁ ስፍራ ላይ ምክንያት እያመጣችሁ ወደኋላ ስም ያ ኪሳራ ነው። እግዚአብሔር ዛሬ ህዝቡን ከኪሳራ ሊጠብቅ ነው። እግዚአብሔር ህዝቡን ከኪሳራ ሊጠብቅ እዚህ ላለ ነው። ይሄን መልእክት በቅርብም ይሁን በሩቅ ለሚሰሙት እግዚአብሔር ለህዝቡ ህዝቤ አይከስርም ነው የሚለው። ህዝቤ አይከስርም፣ በህዝቤ አተርፍበታለሁ ነው የሚለው እግዚአብሔር። በቃ እኔ መልእክቴ በቃኝ፣ ጨርሻለሁ። እግዚአብሔር በህዝቤ ከብራለሁ፣ ህዝቤን ለመንግስቴ ስራ አተርፍበታለሁ በጸጋዬ ጉልበት። ሃሌሉያ! በጸጋዬ ጉልበት ማንም ራሱን አይ ወደ ላይ እኔ ሰማያት ይከፈታል። ይህ ትውልድ የሚፈለግ ነው። በዚህ ለአጣዳፊ ስራ የሚፈለግ ነው። ለእርጀንት ስራ የሚፈለግ ትውልድ ነው። በዚህ ዘመን እግዚአብሔር ሁላችንንም
ተናግሮናል። አሜን። የተሰራ ስራ አለ። በርግጠኝነት ዛሬ ልክ ሰዎች ሆስፒታል ገብተው በሐኪም ፊት ገላ ሰውነታቸውን ዘርግተው ሰርጀሪ እንደሚደረጉ የጌታ መንፈስ ዛሬ በሐሳባችን በፍቃዳችን ውስጥ ገብቶ ዛሬ እግዚአብሔር መንፈስ የሰራው ሥራ አለ። ሁ እንዴ! እኔ ማን ነኝ በዚህ ስፍራ ምጮሆ? የጌታ መንፈስ ነው የሚያስጮህ። እግዚአብሔር በእኔና በእናንተ ያስጀመረውን ህይወት በእኔና በእናንተ ውስጥ የሰጠውን ክቡር ጸጋ በህይወታችን እግዚአብሔር ራሱ ያቀበታል። አበጃጅቶ ለክብሩ ያውለዋል። እግዚአብሔር አምላክ ይባርካችሁ። ጌታ በቃ ብንጸልይ፣ እስቲ ረጋ ብለን ትንሽ እንጸልይ። እግዚአብሔር የሚያደርገው ነገር አለ ወገኖች። እግዚአብሔር የሚያደርገው ነገር በእርግጠኝነት ነው። ዛሬ በእርግጠኝነት ነው እግዚአብሔር የሚያደርገው ነገር አለ እና ሁላችንም በጸሎት መንፈስ እንሆናለን። እግዚአብሔር አምላክ ይባርካችሁ። በጸሎት መንፈስ እንሆናለን። ፓስተር ነው ለዚህ ጠራውና በጸሎት መንፈስ ሆነን እንጸልያለን። የሰማይ አምላክ እግዚአብሔር ይባርካችሁ። ፓስተርን ወደዚህ ጋብዘዋለሁ። ሃሌሉያ። እንጸልያለን። በጸሎት እንሆናለን። እግዚአብሔር በእኛ ላይ ያለውን ሐሳብ ይፈጽማል። ሐሳብ አለው እግዚአብሔር። ምክር አለ ከእግዚአብሔር ዘንድ። እቅድ አለ። ያንን የሚያተጓጉለው የለም። ዛሬ ሁላችን አምነን እግዚአብሔርን እያመሰገን እንጸልያለን። በብዙ ሁኔታ ውስጥ እናልፍ ይሆናል፣ ግን እናውቃለን ከዚህ ነገር በላይ እግዚአብሔር ሐሳብ አለው፣ ምክር አለው፣ ፈቃድ አለው። እግዚአብሔር በሕይወታችን ላይ፣ በቤታችን ላይ፣ በመንገዳችን ላይ የእግዚአብሔር ምክር፣ የእግዚአብሔር ሐሳብ አለ። ያ ሳይጠናቀቅ ሳይፈጸም የሚቀር አንድም የለም። በእግዚአብሔር ምክር ውስጥ ያለ ቃል አንዱም አይወድቅም፣ ይከናወናል በሕይወታችን። ማመስገናችን እንቀጥላለን፣ መጸለያችን እንቀጥላለን ወገኖች ሆይ ራባዶ ጋላ ማሳላ ፍሮፔዴ ትሬሌ ቦሼሌ ፔዴዲ ቦራ ባጋና ማሲያ ሮቤዴ ጋላ ማዶራ ላ ቦሼሌ ፔዴዲ ቦሲያ። እይታችን ይቀየራል። አሁን እይታችን መቀየር አለበት። ኤልያስ በእግዚአብሔር መንፈስ እያለ ትልቅ ስራ ሲሰራ የሚያየው እግዚአብሔርን ስለነበር እነዛን የሐሰት ነቢያቶችን የበዓል ነቢያቶችን ተቋቋማቸው። ነገር ግን ፍርሃት በመጣ ጊዜ ደግሞ እይታው ሲቀየርበት ሲሸሽ እናየዋለን። ዛሬ እግዚአብሔር እንደተናገራቸው ሰዎች በእግዚአብሔር ታምነን አስተያየታችንን በእግዚአብሔር ቃል እናደርጋለን።
ምናይበት መነጽር እንቀይራለን። እግዚአብሔር ቃል መጥቶልናልና በጌታ ቃል እናስባለን። እግዚአብሔር ተናግሮናል፣ እግዚአብሔር እንደተናገራቸው እናስባለን። ሊማሮ ባዳጋላ ማሶላ ፓንዶራ ላፍሮ ፕላትሬሊ ቤስ ካምፓንዶ አሬቤሌድሬ ለቦሲያ ኤዘሌቤሌትሬሊ ፕሮፓሲቢሊቶ ክላፓድ ሊሞሺያ ኤፕሎፓድ ሊቦረቤሌድሬ ሊቦራ ቢዲግላማሲያ ኤልባላባዶ በመረቱ ከሳበኝ ጀምሮ ኢየሱስ በይቅርታው ከጠራኝ ጀምሮ እሱን ይላል ልቤ ተቀይሮ ጌታን ይላል ልቤ ተቀይሮ አሁን እሱን ይላል ልቤ ተቀይሮ ጌታን ይላል ልቤ ተቀይሮ ጌታ በመረቱ ከሳበኝ ጀምሮ ኢየሱስ በይቅርታው ከጠራኝ ጀምሮ እሱን ይላል ልቤ ተቀይሮ ጌታን ይላል ልቤ ተቀይሮ እሱን ይላል ልቤ ተቀይሮ ጌታን ይላል ልቤ ተቀይሮ ሰው አይረሳም ጌታ እንደ ሰው አይደለም ሰው አይረሳም ጌታ ሰው አይደለም ሰው አይረሳም ጌታ ሰው አይጥልም ጌታ አው እንደ ሰው አይደለም ሰው አይጥልም ጌታ እንደ ሰው አይደለም ሰው አይጥልም ጌታ ሰው አይረሳም ጌታ አው እንደ ሰው አይደለም ሰው አይረሳም ጌታ ሰው አይደለም ሰው አይረሳም ጌታ ሰው አይጥልም ጌታ አው እንደ ሰው አይደለም ሰው አይረሳም ጌታ እንደ ሰው አይደለም ሰው አይረሳም የማዳኑ ደስታ ከውስጤ አልበረደ የማዳኑ ደስታ ከውስጤ አልበረደ ሁሌ ያዘምረኝ ይኖራል ዘላለም ሁሌ ያዘምረኝ ይኖራል ዘላለም አዎ ሁሌ ያዘምረኝ ይኖራል ዘላለም ሁሌ ያዘምረኝ ይኖራል ዘላለም ሰው አይረሳም ጌታ አው እንደ ሰው አይደለም ሰው አይረሳም ጌታ እንደ ሰው አይደለም ሰው አይረሳም ጌታ ሰው አይጥልም ጌታ አው እንደ ሰው አይደለም ሰው አይረሳም ጌታ እንደ ሰው አይደለም ሰው አይረሳም ጌታ ከአምላክ ዘንድ መጣልኝ ከሱ ዘንድ ፎይታ ከአምላክ ዘንድ መጣልኝ ከሱ ዘንድ ፎይታ ውስጤ ያፈሰሰ
የሰማዩን ደስታ ውስጤ ያፈሰሰው የመንፈሱን ደስታ ውስጤ ያፈሰሰው የሰማዩን ደስታ ውስጤ ያፈሰሰው የመንፈሱን ደስታ ሰው አይረሳም ጌታዬ አዎ እንደ ሰው አይደለም ሰው አይረሳም ጌታዬ እንደ ሰው አይደለም ሰው አይረሳም ጌታዬ ሰው አይጥልም ጌታዬ አዎ እንደ ሰው አይደለም ሰው አይጥልም ጌታዬ ያሰምረኛል ጌታ ማርኮይ አጥቦ ህይወቴን ለውጦ የእግዚአብሔር ማዳን ልቤን ገዝቶ ፍቅሩ ከወርከን ቆበልጦ ያሰምረኛል ጌታ ማርኮይ አጥቦ ህይወቴን ለውጦ የእግዚአብሔር ማዳን ልቤን ገዝቶ ፍቅሩ ከወርከን ቆበልጦ ያዘመረኛል ጌታ ማርኮኝ አጥቦ ህይወቴን ለውጦ የእግዚአብሔር ማዳን ልቤን ገዝቶ ፍቅሩ ከወርከን ቆበልጦ ጌታ የተመሰገነ ይሁን ጸሎታችንን እንቀጥላለን ዛሬ የእግዚአብሔር ቃል መጥቶልኛል ልቤን እግዚአብሔር ተናግሮታል ምትሉ በጸሎት አብረልን ደግፍ አብረልን ቆም ጥያቄ ያላችሁ ወደፊት መምጣት ትችላላችሁ ሁላችንም በዚህ ያለን አብረናችሁ እንጸልያለን አብረን በጌታ ፊት እንቀርባለን ቃሉ እንዲሁ አልመጣምና እግዚአብሔር ቃል እንደመጣለት ሰው በጌታ ፊት አምነን እንጸልያለን ምንም አይነት ሁኔታ ቢሆን ባላችሁበት ሁኔታ እግዚአብሔር ከተናገራችሁ ኑ ወደፊት ከእግዚአብሔር ጋር በመስማማት በጸሎት እናጸናዋለን ዛሬ የመጣውን ቃል በህይወታችን እናጸናዋለን ክፉን እንቃወማለን ዛቻ ያለውን ነገር እንቃወማለን የጌታ ሐሳብ እንዲያገኝ የእግዚአብሔር ቃል እንዲጸና በህይወታችሁ እንጸልያለን እናጸናዋለን ቃሉን ኔ እግዚአብሔር ተናግሮኛል ጸልዩልኝ ምትሉ ወደፊት መምጣት ትችላላችሁ አብረን እንጸልያለን እግዚአብሔር ሰው አይደለም አስተውሶ ከተናገረን ድምጹን ካሰማን መጣውን ቃል እናጸናለን እግዚአብሔር ስም ብሩክ ይሁን ወደፊት መጡና በእግዚአብሔር ፊት እንጸልያለን ጌታ የተመሰገነ ይሁን አናማ ዶራ ላሞራ ቪሌትሬሌ ፕሮፓስ ቤዴ ቴክላፓ ዲሞሽዋ ሼልፓላ ባዶራ ላቦረ ቪሌትሬሌ ቦረ ቤዴ ግላማሲያ ኤላባዶራ ላቦረ ቪሌትሬሌ ቦስኮ ቤቴካፓ ዶራ ላቦሽያ ጄሌፔዴ ቦረ ቤዴ ግላማሲያ እግዚአብሔር ቃል ከተናገረ በኋላ በህይወታችሁ ውስጥ የእግዚአብሔር ሥራ እንቅስቃሴ ሲጀምር የሚቃወም የጠላት ማናቸው ማለት አሰራር ዛሬ በእግዚአብሔር ቃል የተገለጠላችሁ ያወቃችሁት የተረዳችሁትን ነገር ለመቃወም ትመጣላችሁ አብረን እናጸናለን የጌታ ሐሳብ ይሞላል የእግዚአብሔር ሐሳብ ይሞላል በህይወታችን የእግዚአብሔር ሐሳብ ይሞላል ይከናወናል የእግዚአብሔር ስም ብሩክ ይሁን ምንም አይነት ይሁን የህመም ነገር ቢሆን ወይም ሌሎች ሰልፎች ሌሎች ውጊያዎች ቢሆኑ አይሰለጥንም በላያችሁ ላይ እግዚአብሔር ያለው ሐሳብ ይበልጣል የጌታ ፈቃድ ይበልጣል የእግዚአብሔር ሐሳብ ይከናወናል ማኖራ ማንቲካ ባዶላ ፍሎፕራ ፔዴቴክላ ፓዲዲሞሽዋ ፔሬዲቦራ ቤዴግላ ማስያ አኖራ ማዲኔቦራ ቤዴግላ ማስያ ኤልባላ ባዶራ ላቦሬ ቪሌድሬሌቦስኮ ቤቴክላ ፓዲዲሞስያ ኤፕሎ ፓዲዲቦራ ቢሼሌ ፔዴዲቦራ ባጋላ ማስያ ሌቤዲዲቦሬ ቤዴግላ ማስያ የሰማችሁት የእግዚአብሔር ቃል ከጌታ የተረዳችሁት ድምፅ እሱ ይሆናል እሱ ይከናወናል እንጂ ሌላ አይሆንም ማኖኦትሬሌ ፔዴዲሞሼሌ ፔዴዲሞስያ ራባጉላ በዴዲቦራ ቪሌትሬሌ ፕሮፓ ሴሬዲቦራ ቤዴግላ ማንቲያ ኤላማዶራ ላቦሬ ቪሌትሬሌ ቦስክራ ማንቴክላ ፓዴዲቦሬ ቪሌትሬሌ ቦሽያ አላፓዶራ ላቦሬ ቪሌትሬሌ ቦስክሬ ቤቴክላ ፓዴዲ